ተናስተልን ተመልካቾቻችን ከኢትዮጵያ ቴሌቪዥን ጤናው በቤትዎ የተሰኘው ፕሮግራማችን አሁን ተጀምሯል። የጤናው በቤትዎ ፕሮግራማችን እንደተለመደው በተለያዩ ርዕሰ ጉዳዮች ወደናንተ ወደ ተመልካቾቻችን ሰፋ ያሉ መረጃዎችን የሚያቀርብ ይሆናል። ይሄንን የዛሬውን ፕሮግራማችንን ደግሞ የኢትዮጵያ ቴሌቪዥን ከኢትዮጵያ የምግብ እና መድኃኒት ቁጥጥር ባለስልጣን ጋር በመተባበር ያዘጋጀው ፕሮግራም ነው። ይህ ፕሮግራም ተመልካቾቻችን ቆይታችሁን ከኛ ጋር እንድታደርጉ ባክብሮት እንጋብዛለን። ታሪኩ ታዬ ፕሮግራሙን የመራባብሪያችሁ ቆይታ አደርጋለሁ። እንዲሁም በመልክት ቋንቋ ደግሞ አብራን ሰባ ተስፋዬ አለች። እናንተ ተመልካቾቻችን ሐሳብ አስተያየቶችን ማንሳት ምፈልጉ ከሆነ እንዲሁም ጥያቄዎች ምኖራችሁ ከሆነ 0115512080 እንዲሁም 0115549126ን በመጠቀም እኛን እዚህ ስቱዲዮ ልታገኙ ትችላላችሁ። ዛሬ በዋናነት የጤናው በቤትዎ ርዕሰ ጉዳያችን ደግሞ የኮቪድ-19 ወረርሽኝን ለመከላከል የምንጠቀምባቸው የተለያዩ የህክምና ቁሳቁሶች ወይም ግብአቶች አሉ። እነሱን ከቁጥጥርና ክትትል አንጻር ምንድነው እየተሰሩ ያሉት? እንዲሁም ደግሞ አጠቃላይ ከአጠቃቀም አንጻርስ በማህበረሰቡ ዘንድ እየታዩ ያሉ ክፍተቶች ምንድናቸው የሚለውንና ሌሎች በርካታ ጉዳዮችን በዚህ በጤናው በቤትዎ ፕሮግራማችን የምዳስስ ይሆናል። በድጋሚ አንድ ጊዜ ስልኩን አስተዋውቃችኋለሁ። 0115512080 ንም 0115549126ን በመጠቀም እዚህ ስቱዲዮ እኛን ታገኙን ትችላላችሁ። እዚህ ለዚህ ጉዳይ የሆነን ዘንድ እንግዶችን ጋብዘናል። ሁለት እንግዶቻችን እዚህ ተገኝተውልናል። እንደ አቀማመጣቸው አስተዋውቃለሁ። በመጀመሪያ ላይ ያሉት አቶ አብደላ ቃሶ ይባላሉ። የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን የመድኃኒት ምዝገባና ፍቃድ ዳይሬክቶሬት ዳይሬክተር ናቸው። እንዲሁም ሁለተኛ ላይ ያሉት ደግሞ ኢንጂነር ደምበሮ ሽጥላ ይባላሉ። የህክምና መሳሪያዎች መገልገያዎች ባለሙያ ናቸው። ሁላችሁም በድጋሚ እንኳን በሰላም መጣችሁ። እንግዲህ ቀደም ሲል ርዕሱን እያስተዋወቅኩኝ ነበረ። የህክምና በተለይ ደግሞ የኮቪድ ጋር አያይዘን የህክምና መሳሪያዎችን በምን ያህል ደረጃ ወደ ሀገር ውስጥ የሚገቡ የሚሆን እዚህ ውስጥ ሀገር ውስጥ የሚመረቱ በምን ያህል ጥራት ነው ለማህበረሰቡ እየቀርቡ ያሉት፣ እየተደረገ ያለው አጠቃላይ ቁጥጥር ስራስ ምን ይመስላል የሚለውን ሰፋ ባለመልኩ እናያለን ስላለን እንደው ዝርዝር ወዳሉ ጉዳዮች ከመግባታችን በፊት መሰረታዊ ነገሮችን ማየታችን ጥሩ ነው ብዬ ስለማስብ የኮቪድ-19 ወረርሽኝ ጋር ተያይዞ በዋናነት የህክምና መሳሪያዎች የምንላቸው ወይም በሽታውን ለመከላከል የሚያግዙን መሳሪያዎች ሚናቸው ምንድን ነው? በሽታውን ከመከላከል አንጻር ምንድን ነው ያላቸው ሚና የሚለውን በተወሰነ መልኩ እንዲና ወደ ሌሎች ጉዳዮች እንሄዳለን። እሺ፣ አመሰግናለሁ። ያው እንግዲህ እነዚህ የህክምና መሳሪያዎች የምንላቸው ለህክምና አገልግሎት ጥቅም ላይ የሚውሉና በዓለም አቀፍ ደረጃም ቁጥጥሩ የሚደረግባቸው መሳሪያዎች ናቸው። እንግዲህ እነዚህ መሳሪያዎች በሽታን ለመመርመር የበሽታው ምንነት ለማወቅ የሚያገለግሉ ናቸው በዋናነት። ሌሎቹ ደግሞ በሽታ እንዳይዘን ራሳችን የምንከላከልባቸው መሳሪያዎች ናቸው እና በጣም ሰፊ ናቸው አይነታቸው። እና እንግዲህ ይህ በሽታ እንደተከሰተ ከዚህ በፊት ጥቅም ላይ የማይውሉ የህክምና መሳሪያዎች በአዳዲስ መልክ በተመራማሪዎች ምርምር ተደርጎባቸው ይህን በሽታ እንግዲህ ለመከላከልም ለመመርመርም ለማከምም ይሁን የበሽታው ምንነት ማወቅ የመጀመሪያው ቅድመ ስራ ነው። ስለዚህ እነዚህን የበሽታው ምንነት ለማወቅ በመጀመሪያ ጥቅም ላይ የዋሉ እነዚህ የህክምና መሳሪያዎች ናቸው። እንግዲህ በዚህ ረገድ የኛ ባለስልጣን መስሪያ ቤት ከዚህ ቀደምም እነዚህ ህክምና መሳሪያዎች ላይ ቁጥጥር ሲያደርግ ነበረ። መጀመሪያ የቁጥጥር ደረጃዎችም በተለያየ ደረጃ ነው እንትን የሚደረግባቸው። በተለያየም የስጋት ደረጃም ክላስፋይ የሚደረጉ ናቸው። ክላስ 1፣ ክላስ 2፣ ክላስ 3፣ ክላስ 4 የሚባሉ እና ቁጥጥሩ ላይ ወደ በኋላ በዝርዝር እና እንመጣለን ወደ እንትኑ ላመጣ ነው። እና ስለዚህ እነዚህን በሽታ ለመመርመር እና ለማወቅ የሚሆን ለዲያግኖስቲክ ፐርፐስ የሚያገለግሉት የሚሆን ለክሊኒካል በሽታውን መጀመሪያ ከአውቆ ምንድን ነው የሚለውን ለማወቅም እነዚህ መሳሪያዎች
ባለስልጣን መስሪያ ቤቱ ቁጥጥር ሲያደርግባቸው ነበርና ሌሎችም ለማከላከል ጥቅም ላይ የሚውሉት በተለይ እነዚህ ፐርሰናል ፕሮቴክቲቭ ኢኩፕመንት የምንላቸው በዋናነት ያው ህብረተሰባችንም ባይዘው እነዚህን የማወቅ እንትን ስላለበት እነዚህ ጉዳዮች ላይ ትኩረት አድርገንም ማንሳታችን ተገቢ ነው እና እንግዲህ ባለስልጣን መስሪያ ቤቱ እነዚህ ምርቶች መጀመሪያ ጥራታቸው ደህንነታቸውና ውጤታማነታቸው በማረጋገጥ በመመዝገብ የገበያ ፍቃድ ይሰጣቸዋል። የገበያ ፍቃድ ከሰጠ በኋላ አጠቃላይ ገበያ ውስጥ ደግሞ ምንድነው በተፈቀደው ልክ ነው ወይስ ሁኔታ ነው ገበያ ላይ ያሉት አይደለም የሚለውን የተለያዩ አደረጃጀቶችን ፈጥሮ እነዚህን ምርቶች ላይ ቁጥጥር ያደርጋል። ስለዚህ በአጠቃላይ ከፌደራል እስከ ታች ላይ ባለው ላይ የተለያዩ አደረጃጀቶች ተፈጥሮ ቁጥጥር የሚደረግባቸው የህክምና መሳሪያዎች ናቸው ማለት ነው። ተመዝግቦ ቁጥጥር የሚደረግባቸው ሌላው ከኮሮና ጋር ተያይዞ እንግዲህ ከዚህ በፊት ቁጥጥር የማይደረግባቸውም አጠቃላይ የበሽታውን ስርጭት ለመከላከል የሚረዱ ህብረተሰቡም ደግሞ እንዲጠቀምባቸው ሪኮመንድ የተደረጉ በዓለም ጤና ድርጅትም በሌሎች የጤና ተቆጣጣሪዎችና የጤና ሚኒስትሮችም ሪኮመንድ የሚደረጉ ከጨርቅ የተሰሩ የአፍና የአፍንጫ መሸፈኛ ጭንብሎችም ጭምር ወደዚህ ገብተው እንግዲህ አሁን ቁጥጥር እየተደረገበት ይገኛል ማለት ነው እና በአጠቃላይ እነዚህ ምርቶች ተመዝግቦ ጥራታቸው ደህንነታቸውና ውጤታማነታቸው ተረጋግጦ ባለስልጣን መስሪያ ቤቱ ቁጥጥር የሚደረግባቸው ምርቶች ናቸው ማለት ነው። ወደ በኋላም በዝርዝር እናያቸዋለን ምን አይነት ቁጥጥርና ክትትሎች እንደሚደረጉ። ወደ አቶ ደመሩ ልምጣና እነዚህ የህክምና መሳሪያዎች እንደሚናቸው ምንድነው የኮቪድ-19ን በመከላከል ረገድ የህክምና መሳሪያዎች ስንል ብዙ ናቸው ቀደም ሲል እንደተባለው ምን ሚና ነው ያላቸው ማለት ይችላል ኮቪድን በመከላከል ረገድ? እሺ አመሰግናለሁ። ሚናቸው በተመለከተ እንግዲህ አቶ አብደላም ቀደም ብሎ እንደተጠቀሰው የመመርመር የማከምና ከዛም ለጥንቃቄ የሚሆኑ እንግዲህ ያው የኢትዮጵያ ጤና ፖሊሲ በዋናነት የሚያተኩረው በመከላከል ላይ እንደመሆኑ መጠን ከኮቪድ አንጻር መጀመሪያ ትኩረት ሊሰጥበት የሚገባው ነገር ህብረተሰቡ መከላከል ላይ ነው እና መከላከል ላይ ከሚያገለግሉን ቁሳቁሶች መካከል እንግዲህ ማስኮች በዋናነት ይጠቀሳሉ። ከዛ ውጪ ያው በተደጋጋሚ ጊዜ እንደሚጠቀሰው የእጅ መታጠብ እና ርቀትን የመጠበቁ ነገር እንዳለ ሆኖ ማለት ነው። እንግዲህ እንደየደረጃቸው ከመከላከል ጀምሮ ታሞ ደግሞ የገባን ህመምተኛ የሚያክሙ ማንኛውም በተለይ አሁን በኮቪድ ጋር ተያይዞ ትኩረት የተሰጠው እንደዚህ እነ ቬንትሌተርስ የመሳሰሉ ማለትም መተንፈስ የበሽታው አንዱ ባህሪ የመተንፈስን አቅም በማዳከም ሰው እንዳይተነፍስ የሚያደርግ ስለሆነ ለዛ አጋዥ የሚሆኑ የመተንፈሻ መሳሪያዎች እንደ ቬንትሌተርስ እንደ ኦክሲጅን ጋራ ተያይዞ ህክምናውን ለመስጠት ታማሚውን ለማገዝ የሚያገለግሉ አሉ። እንግዲህ እነዚህ ቬንትሌተርስ ያው ኢትዮጵያ በአብዛኛው አምራች አይደለችም፣ ከውጭ ነው የምታስመጣው። ደረጃቸውን የጠበቁ ስለመሆናቸው ተገቢ የሆነ ቁጥጥር ይደረግባቸዋል። የቁጥጥሩን በተመለከተ ያው አቶ አብደላ እንደገለጸው ማንኛውም የህክምና መሳሪያ ጥራቱ ደህንነቱና ፈዋሽነቱ ተረጋግጦ ነው የሚገባው እዚህ ሀገር ላይ እና ከዚህ ከማስክ ጀምረን እስከ ሌሎች ያው በዋናነት ይሄ ነው የሚባል ትሪትመንት የለውም እስካሁን። ሰው ኢሚዩኒቲውን አዳብሮ በሽተኛው ኢሚዩኒቲውን አዳብሮ መቋቋም እስከሚችል ድረስ ማገዝ ነው እና ከማገጃ መሳሪያዎች በኢንፔሽንት ደረጃ በኢንቴንሲቭ ኬር ዩኒት ማለትም ጥብቅ ክትትል የሚደረግበት በሽተኛ የሚታከምበት ቬንትሌተሮች እና ሌሎች አጋዥ መሳሪያዎች ውጪ በአብዛኛው ህብረተሰብ ዘንድ ለመከላከል ማስኮች በዋናነት ትልቅ ሚና አላቸው።
ማስኮች ላይ እንግዲህ ዛሬ አብዛኛውም ሐሳባችን የፊት ጭንብሎች ወይም ማስኮች ላይ ይሆናል። እንግዲህ ትላንትና እስካለው ድረስ የኮቪድ ወረርሽኝን ስናይ በጣም በርካታ ሰዎች አሁንም ከ15 ሚሊዮን እንደተደለለ ነው መረጃዎች የሚያሳዩት። በዓለም አቀፍ ደረጃ የኮቪድ በሽታ የተገኘባቸው ሰዎች ማለት ነው። በሀገራችንም እንደዚሁ እንደሚታወቀው ቁጥሩ ከጊዜ ወደ ጊዜ እየጨመረ ነው። የሟቾቹም ቁጥር እንደዚሁ እየጨመረ ነው እና ምናልባት ማህበረሰባችን ጋር ያለው ነገር በተወሰነ ደረጃ ማየት ተገቢ ነው ብዬ ስለማስብ ነው። አንዳንድ ቦታዎች ላይ እነዚህን የህክምና መሳሪያዎች ከመጠቀም አንጻር በአግባቡ ያለመጠቀም ነገሮች፣ ሌሎች የሚስተዋሉ ነገሮች አሉ። እንደው ልምዳችን በተወሰነ ደረጃ እንደው ምንድን ነው የሚለውን ነገር በተወሰነ ደረጃ ብናይ መልካም ነው ብዬ አስባለሁ። አቶ አብደል። እሺ፣ አመሰግናለሁ። እንግዲህ ከአጠቃቀም ጋር ተያይዞ ያው እነዚህን የፊት ጭንብሎች እንዴት ነው የምንጠቀመው፣ የትኛውን የፊት ጭንብል በየትኛው ቦታ ነው የምንጠቀመው፣ ከተጠቀምነው በኋላ ደግሞ እንዴት ነው የምናስወግደው የሚሉት ጉዳዮች በጣም ትኩረት ተሰጥቷቸው መታየት ያለባቸው ጉዳዮች ናቸው ብዬ ነው የምወስደው። እንግዲህ እኛ ባለስልጣን መስሪያ ቤትም አጠቃላይ የጤና ጥበቃም እና በዚህ ጉዳይ ላይ የሚሰሩ አካላት በሙሉ በዚህ ጉዳይ ላይ የህብረተሰቡን የግንዛቤ ማስጨበጥ ስራ እየሰሩ ነው። ግን በዛ ልክ ደግሞ ህብረተሰቡ እየተገበራቸው ነው ወይ የሚለውን በምናይበት ጊዜ በጣም ሰፊ ክፍተቶችን የምናይበት ሁኔታ ነው ያለው። እንግዲህ መጀመሪያ ላይ በሽታ እንደተከሰተ መደናገጦች ነበሩ። ህብረተሰቡም የእጅም መታጠብ፣ አካላዊ ርቀቱንም ለመጠበቅ፣ የአፍና አፍንጫ ጭንብልም ለማድረግ በጣም ሰፊ ጥረቶች ሲደረጉ ነበረ። ከዛ በመሀል ደግሞ መዘናጋቶችም ይታዩ ነበረ። እንግዲህ የፊት ጭንብልም በምናደርግበት ጊዜ ያው እንደምናየው አብዛኛው ህብረተሰብ ከቤት ውጭ ሲወጣ የአፍና አፍንጫ ጭንብል የሚያደርግ ቢሆንም ግን አጠቃቀሙ ላይ በጣም ሰፊ ክፍተቶችን እያየን ነው። ያንን በምናይበት ጊዜ እንግዲህ ለበሽታው መዛመት ስርጭት ከፍተኛውን ሚና ይጫወታሉ ብለን ነው የምንወስደው። ምክንያቱም እነዚህን የአፍና አፍንጫ መሸፈኛ ጭንብል በአዋጅ ደረጃም በአስቸኳይ አዋጅ ደረጃም በመንግስትም ተደንግጎ ማንኛውም ህብረተሰብ የአፍና አፍንጫ መሸፈኛ ጭንብል አድርጎ መንቀሳቀስ አለበት። በተለይ ህዝብ በሚበዛበት ቦታ፣ በትራንስፖርት ቦታ አስፈላጊውን ጥንቃቄ ማድረግ አለበት ተብሎም በሌሎች አገሮችም ጭምር ይሄ ምክር እየተደረገ ነው። ነገር ግን ያው ክፍተቱ እያየ ነው። በሽታው ስርጭቱም ደግሞ ቁጥሩም ከጊዜ ወደ ጊዜ በጣም በከፍተኛ ቁጥር እየጨመረ ነው ያለው። ስለዚህ የትኞቹን የአፍና አፍንጫ ጭንብሎችን በምን አይነት አግባብ ማድረግ አለብን የሚለውን በደንብ አውቀን በባለሙያዎች በሚሰጠው ምክር መሰረት ካልተደረገ በቀር እንግዲህ ችግሩ እየከፋ ነው እየሄደ ያለው። ስለዚህ ይሄንን ምንድን ነው ለምንድን ነው ይሄ ነው የሚለውን ጥያቄ በውስጣችን በመፍጠር ከጤና ባለሙያዎች የሚሰጠውን ምክር ተግባራዊ የሚያደርግ ቅድማ የሚሰጠው ጉዳይ ነው ብዬ ነው የምወስደው። እንግዲህ የምናስታውስ ከሆነ በዓለም ጤና ድርጅትም መጀመሪያ ላይ የአፍና አፍንጫ ጭንብል ብዙም የሚመከሩ አልነበሩም። ለሕክምና ባለሙያዎች ብቻ ነው ምክሩ ሲለገስ የነበረው እና የጤና ባለሙያዎችም ደግሞ በአግባቡ ማድረግ እንዳለባቸው፣ አስፈላጊውን ጥንቃቄ ማድረግ እንዳለባቸው ነው። በህብረተሰብ ደረጃ ደግሞ ጥቅም ላይ መዋል አለባቸው የሚለውም የመጣው እንግዲህ የበሽታው ዳይናሚክ በጣም ተለዋዋጭነቱም አጠቃላይ የበሽታውን ምንነትም ለመረዳት ብዙ ጊዜ ወስዷል። ስለዚህ ያንን እያወቁ በሄዱበት ጊዜ ነው እንግዲህ በአጠቃላይ እነዚህ የአፍና አፍንጫ መሸፈኛ ጭንብሎች እንደ ዋነኛ አማራጭ ሆኖ፣ ግን ብቻቸውን አይደለም ባይዘ ከሌሎች ጥንቃቄዎች ጋር በመጣመር ጥቅም ላይ እንዲውሉ ሪኮመንድ ተደርጎ ምክር ተደርጎ ህብረተሰቡ እንዲጠቀም የተደረገበት አግባብ ነው ያለው። ግን በዛ ደረጃ ነው አሁን ህብረተሰቡ እየተጠቀመ ያለው የሚል እምነት የለንም። ሌላው ደግሞ ኢቭን እነዚህ ምርቶች በተለይ ለዚህ ዓላማ የሚውሉ
በባለስልጣን መስሪያ ቤቱም ፍቃድ ተሰጥቷቸው ጥቅም ላይ እንዲውሉ የሚደረጉ ማስኮች አሉ። ከዛ ውጪም ደግሞ ከዚህ በፊት ለሌላ ዓላማ ጥቅም ላይ ሲውሉ የነበሩ በተለይ ለኢንዱስትሪ ዓላማ ጥቅም ላይ ሲውሉ የነበሩ ማስኮች በስፋት ወደዚህ ዳይቨርት ተደርጎ ጥቅም ላይ የዋሉበት አግባብ በስፋት አይተናል። እንግዲህ እነዚህ ማስኮች ይሄን በሽታ ለመከላከል ያላቸው ብቃት እና አምራች ድርጅቶችም ደግሞ ይህን ምርት ሲያመርቱ ለዚህ ይውላሉ ብሎ ያንን ዳታ አቅርቦ የተመዘገቡበትና ጥራታቸውም የተረጋገጠበት አግባብ አልነበረም በሌሎች ዓለምም ማለት ነው። ስለዚህ ህብረተሰቡ ደግሞ እነዚህ ማስኮች እየተጠቀመ ነው። ስለዚህ እነዚህ ማስኮች በሽታውን ከመከላከል ይልቅ በሽታውን ለማሰራጨት ያለው ማለት ፎልስ ሴኩሪቲ ማለት ነው እና በተጠቃሚው ላይ ያፍና አፍንጫ ጭምብል አድርግ ያለው በሚል ሰበብ ምናልባት አዎ መዘናጋትም በሽታውን ደግሞ ለማሰራጨት የራሳቸው ሚና የበኩላቸው ሚና ሊጫወቱ ይችላሉ የሚል እምነት ስለነበረን ባለስልጣን መስሪያ ቤቱን ባዜ ህብረተሰቡን የማሳወቅ ስራዎችን ሰሰራ ነበር። ግን በዛ ልክ ደግሞ ህብረተሰቡ አውቆ ተግባራዊ አድርጓል ወይ የሚሉት ጥያቄዎች እንግዲህ አሁንም የሁላችንም ጥያቄ ነው ማለት ነው። አቶ ደመሩ ደምጣ እንግዲህ በቅርብ ጊዜ የጤና ሚኒስትሩ ዶክተር ሊያ ታደሰም በዚሁ በህክምና ቁሳቁሶች በተለይ ግለሰቦች የሚጠቀሙት ላይ ሐሳቦችን ሰጥተው ነበር። አግባብ ያልሆነ ያጠቃቀም ማህበረሰቡ ጋር እንደሚስተዋል አንስተው ነበር። ምናልባት እርሶም እንደ ህክምና መገልገያዎች ባለሙያ የታዘቧቸው ነገሮች ምንድናቸው? እዚች ጋርም የፊት ጭምብሎች ማስኮችን በተወሰነ ደረጃ ስለያዙ በተወሰነ ደረጃ ለተመልካቾቻችን እያሳየን አመሰግናለሁ። ማስክ በዋናነት በሁለት ይከፈላል። ለህክምና አገልግሎት የሚውል ሜዲካል ማስክና ከህክምና አገልግሎት ውጪ ወይም ነን ሜዲካል ማስክ ተብሎ ይከፈላል። እንግዲህ የሜዲካል ማስኩን በተመለከተ ያው በጤና ፋሲሊቲ ውስጥ ስራ ላይ የሚውል ስለሆነ እሱ በስልጠናም በባለሙያዎችም ብዙዎቹ እውቀት አላቸው እየገምታለሁ አስባለሁ። አሁንም ከኮቪድ ጋር በተያያዘ በተለያየ በሙያ ማህበራትም ምክር ስልጠና እየተሰጠ ስለሆነ ብዙ አዌርነስ አለ ማለትም ግልጽነት አለ። በተለይ በዋናነት አሁን በህብረተሰቡ ዘንድ ያው በየዕለት ኑሯችን እንደምናየው ስንመላለስ የማስክ አጠቃቀም ላይ በጣም ብዙ የተዛባ አጠቃቀም እናያለን። ህብረተሰቡ ማስክ አድርግስ ስለተባለ ብቻ ማስክ ያደረገ እየመሰለው ብዙ ስህተቶችን እናያለን። የት ነው የሚደረገው? መጀመሪያ ማስክ ነው። እንግዲህ በዋናነት ወደ ማስኮቹ ስንመጣ ይሄኛው አይነት ማስክ ሜዲካል ማስክ የሚባለው ሲሆን ሌሎቹ ደግሞ እነዚህ እጅ ላይ ያሉት እነዚህ ሌሎቹ ከጨርቅ የተሰሩ ነን ሜዲካል ማስክ ተብለው ይወሰዳሉ። ይሄ በአብዛኛው አሁን ሰው ሲያረግም ግን ሜዲካል ማስክ የሚባለውን ነው። ይሄ በመሰረቱ ሪዩዘብል ወይም ደግሞ ድጋሚ ስራ የሚጠቀመው አይደለም፣ አንዴ ተጠቅመን የምናስወግደው ነው። እና ይሄ የሚመከረው በህክምናው ሴክተር ወይም ደግሞ በጤና ተቋማት ውስጥ ጥቅም ላይ ቢውል ነው የሚመረጠው። አንደኛ ይሄ በአብዛኛው ከውጭ የሚመጣ ነው። እንደገናም ደግሞ በየቀኑ አሁን እኔ ፋርማሲ አንድ ጊዜ ጠይቄ ወደ 25 ብር ምናምን ብለውኛል። በየቀኑ 25 ብር ገዝተን አንችልም። ስለዚህ ሊታጠብና ሊጸዳ ተመልሶ ሊደረግ የሚችለውን አይነት ከጨርቅ የተሰራውን ማስክ መጠቀሙ የተሻለ ጥቅም አለው ማለት ነው። ሌላው ይህን ካልኩ እንግዲህ በደብሊውኤችኦ ሪኮመንዴሽን መሰረት እነዚህ የጨርቅ ማስኮች ያላቸው ሶስት ሌየር ነው። አሁን እጀ ላይ ያለው ግን አንፎርቹኔትሊ ሁለት ሌየር ነው፣ አንዴ ውጭ አንዴ ውስጥ። ደብሊውኤችኦ ላይ የዓለም ጤና ድርጅት ላይ ሪኮመንድ የተደረገው ወይም ደግሞ እንዲሰራ ሀሳብ የቀረበው በሶስት ሌየር ነው፣ ሶስት ደረራራቢ ጨርቅ ማለት ነው። የውጨኛው ውሃን ወይም እርጥበትን መቋቋም የሚችል ሲሆን የመካከለኛው ሌየር ወይም መካከለኛው ደግሞ ፊልትሬሽን ወይም ደግሞ ጎጂ ተህዋሲያንን የማጥራት ስራ ሲሰራ፣ የውስጠኛው ጥጥ ነክ ነገር ኖሮት ያው የምንተነፍሰው ትንፋሽ ሲወጣ እርጥበት አዘል ነው፣ እሱን አብዞርብ የሚያደርግ እሱን የሚሰበስብ አይነት ሆኖ መሰራት አለበት። እንግዲህ እንዳለመታደል ሆኖ ወይም የጨርቅ ቁጠባ ወይም ደግሞ ከኢኮኖሚ
ተደራሽነት አንጻር ይሁን አላውቅም ስካሁን የገጠሙኝ እዚህ ሀገር የሚሰሩት ሁለት ሌየር ያላቸው ናቸው። እንግዲህ የውጨኛው ሰማው የፖሊስተር አይነት ነገር እንትን ያለው ሆኖ ያውርጥበትን የሚቋቋሙ ነው። የውስጠኛው ጥጥነት ያለው ነገር ነው። ሌላው በጣም ኢምፖርታንት ነገር በብዙ ሰው ዘንድ በትክክል አልተተገበረም ብዬ የማየው ማስክ ሲደረግ በመጀመሪያ ልክ ማስክ እንደገዛን ከፓኬጁ ሳናወጣ በፊት እጃችንን በማጽጃ ሳኒታይዘር ማጽዳት አለብን ወይም ደግሞ እጃችንን በሳሙና መታጠብ አለብን። ከዛ በኋላ ማስኩን በቀጥታ አውጥተን ይሄንን ፕላስቲኩን ይሄ በአብዛኛው በነገራችን ላይ አሁን ከጨርቅ የተሰሩ ማንጠልጣያዎችም አያለው እሱ ስህተት ነው። ምንድነው መሆን ያለበት? ፕላስቲክ ነው መሆን ያለበት። ፕላስቲኩ ለምንድነው ሰውነታችንን እዚህ ያው ጆሮአችን ላይ ስናደርገው ወጥሮ መያዝ አለበት። እዚህ ከገባ በኋላ ሙሉ ለሙሉ በዚህም ሳይድ በዚህም ሳይድ በዚህም በዚህም ምንም አይነት ትንፋሽ መውጣት የለበት። መውጣት ያለበት በዚህ ውስጥ አልፎ ነው። ያለ መከላከል ሙሉ ለሙሉ ግጥም ማለት አለበት እና ላስቲኩ መሆኑ አድቫንቴጅ አለው። እና ስንጠቀም ካጸዳን በኋላ እጃችንን እቺን ብቻ ነው የምንይዘው እናስገባለን። እንዲህ ካስገባን በኋላ በተቻለ መጠን ይሄ የላኛው አፍንጫ ክፍላችን ይሄ ላኛው አፍንጫ ክፍላችን በደም ከበር መደረጉን የታችኛው አገጫችን ሙሉ ለሙሉ መጥለቁን እንግዲህ አንዳንድ የፊታችን ስትራክቸር አሁን እንዳመችነቱ አንዳንዱ አፍንጫ ጓማዳ አለ እንደኔም ደሞ ያው ተለቅ ያለ አፍንጫ ያለው ካለ እሱ አፕሮፕሪየት ሆኖ መምረጥ አለበት ሰው ራሱ ማለት ነው። አሁን ዲዛይኑ እኔ ከዲዛይን አንጻር አሁን እቺ ማስክ ተመችታኛለች። ረዘም ብላ አፍንጫን በደንብ ትይዛለች፣ ከታች አገጭን በደንብ ትይዛለች። በዚህ በጎንና በጎን ምንም አይነት ክፍተት አታመጣም። ሌላው ይሄን ካረግን በኋላ ተጠቅመን ቆይተን ውለን በኋላ ስናወልቀው ምንድን ነው የምናደርገው? በምንም አይነት መንገድ ይሄ የፊት ለፊቱን ፓርት መንካት የለብን። ነካን ማለት እንዳጋጣሚ ስንንቀሳቀስ ይሄ የቫይረሱ እዚህ አካባቢ ደርሶ መጥቶ ከሆነ ፊልተር ዶኖ እዚህ ቆይቶ ከሆነ ምን ሆነ ማለት ነው? በቀጥታ ስንነካው እጃችን ላይ ኮንታሚኔሽን ተመለሰን ተበከልን ማለት ነው። ይሄ አንድ መታወቅ አለበት። ስናወጣው ምንድን ነው የምናደርገው? እችም ብቻ ነው የምንይዘው። በቀጥታ እንዲህ እንወስድና ድጋሚ የምንጠቀምበት ከሆነ ያልቆሸሸ ከሆነ ማለት ቆሻሻ ያልነካው ከሆነ ውስጡም ብዙ ችግር ከሌለበት ፕላስቲክ ባግ ውስጥ አስቀምጠን ከድነን ነው የምናስቀምጠው። በኋላ እንደገና ለመጠቀም እንዲመቸም ማለት ነው። ያ ካልሆነ ግን የምናጥበም ከሆነ ያው አጥበን ማታ አስጥተን ደርቆ አድሮ በማግስቱ እናረጋለን። ስናረግም ካረግን በኋላ ካስቀመጥን በኋላ እጃችንን አሁን ማጽዳት አለብን እና በጣም ጥንቃቄ የሚፈልግ ነገር ነው። ግን አብዛኛው ህብረተሰብ እኔ የማየው በጣም የሚገርመኝ ማስክ አድርጎ እንደዚህ እዚህ ጋር ያደርገዋል። አሁን እዚህ ጋር የነበረውን ነገር እየተነፈሰ እያስገባው ነው ማለት ነው። አንድ ጭራሽም ደግሞ የት ነው የምንጠቀመው? ህዝብ በዛበት አካባቢ ምልልስ ቅርርበት እንደተባለ ዋናው የጥንቃቄ እርምጃ ርቀትን መጠበቅ። ደብሊውኤችኦ እስከ 1 ሜትር ይላል፣ ያው በኢትዮጵያ እስከ 2 ሜትር ነው ሌሎችም ቢሉት፣ ሪስክን ሚኒማይዝ ለማድረግ ነው። ይሄ ርቀትን መጠበቅ፣ እጅን መታጠብ፣ ትልቁ መሰረታዊ ነገር እዛ ላይ ነው ያለው። ማስክ አረግን ብለን ከሰው ጋራ በጣም እንደዚህ ተቀራርበን እንትን የምናረግ ከሆነ ስቲል ምናልባት የሆነ ቀዳዳ እንኳን ቢኖረው ሙሉ ለሙሉ ሲልድ ካልሆነ ሊገባ ይችላል። ሌላው ጺም ያለው ሰው በጣም መታወቅ ያለበት፣ ጺም ካለው በምንም አይነት ነገር ሲልድ አይሆነ አጣብቆ አይዞም እና በጺሙ በፀጉር ቀዳዳ ውስጥ ሊገባ ይችላል ይሄ ቫይረስ። እና በጣም የአጠቃቀማችንን ጉዳይ ጥንቃቄ መውሰድ እንዳለብን ነው። ምናልባት ያልተነሱ ነገሮች ብዙ ጊዜ የማስተውለው አጠፍ አድርጎ ጆሮ ላይ የማድረግ እዚህ ጋር ክፍተት የመፍጠር ነገሮች ሌሎች የሚያደርጉ ልክ ነው። እሱም አለ። አሁን እንደዚህ አሁን አንዳንዴ ሲረዝምብን አሁን እዚህ ጋር ገኑ ስንቆይ ይሄ ጆሮ አንደኛ ለጆሮችን ይህን ይጎዳናል። እንደኔ መነጽር የሚያደርግ ሰው ካለ እንግዲህ የሚያሸክመው ሁለት ነገር ነው። ይህንንም ይሸከማል፣ መነጽሩም ይሸከማል፣ ይጎዳል። ይህን የሚያጥፉት አሁን ይረዝምባቸዋል። አሁን ይሄ ላስቲኩ እዚህ ስናደርገው ይረዝምና ወይም ደግሞ ስንገዛው ትክክለኛ ሆነ የእኛን ሳይዝ ካልገዛን ሲረዝምባቸው እንደዚህ ያጥፋል። እንደዚህ አጥፎ የማድረግ ነገር አለ። ግን ሲታጠፍ በዚህ በኩል ክፍተት ይገባል፣ አየር ይገባል። በዚህ በኩል አልተከላከለልንም ማለት ነው። ስለዚህ በጣም ጥንቃቄ ማድረግ
አለብን። ላስቲኩም በጣም ላልቶ ይሄ ያለውን ሲሊንግ ዝጋ ያለውን ሽግ አድርጎ እንዲይዝ በምንም አይነት አየር ተጣርቶ ነው መግባት ያለበት። አለበለዚያ ትርጉም የለውም። ፖሊስ ስለሚጠይቀን ወይም አዋጅ መንግስት ላወጀ አይደለም ማስቀመጥ ያለብን። ለራሳችን፣ ለቤተሰቦቻችን፣ ለወገኖቻችን ነው ጥንቃቄ ማድረግ አለብን። እና እመለሳለሁ፣ ምናልባት ሌሎችም ያልተነሱ ነገሮች ይኖራሉ ብዬ አስባለሁ። ተመልካች ስልክ ላይ እንዳናቆይ ብዬ ነው። ያለው ጤና ይስጥልን። ያለው ጤና ይስጥልን። ማንም በል ከየት ነው እንታወቅ? ብርሃኑ ሞገስ እባላለሁ ከድሬዳዋ። ብርሃኑ ሞገስ። እሺ ልቀጥል? አዎ መቀጠል ትችላለህ። ይሰማል። እሺ ምንድን ነው አሁን የዛሬው ርዕስ? ያው የህክምና መሳሪያዎች አጠቃቀምና ቁጥጥር ምናምን በሚለው ዙሪያ ነው እና አንዳንድ ሀሳቦች ለማንሳት ፈልጌ ነው። ምንድን ነው በዚህ በተለይ አሁን እየታየ ያለው ይሄ ከውጭ የሚገቡ ቫልቭ ያሉት ማስኮች ባለፈውም እንደሰማሁት ወደ ውስጥ በምንተነፍስበት ጊዜ ምንም ችግር የለም፣ ግን ወደ ውስጥ እንደሚያስወጡ የሰማሁበት ሁኔታ አለ። ይሄ ከሆነ ደግሞ ምናልባት ወደ ውጭ እንትን የሚል ከሆነ የማስተላለፍ ሁኔታው ከፍተኛ ነው እና ስለዚህ ለሌሎቹ ራሱ ያስተላልፋል ማለት ነው። ስለዚህ ይሄ ከሆነ ደግሞ ለምንድን ነው ወደ አገር ቤት ማን ነው ወደ አገራችን የሚገቡት ለምን ቁጥጥር አይደረግም? ወይም ደግሞ ይሄ አዌርነስ ቢሰጥ ሌላው ህብረተሰቡ እንዳይጠቀም ቢደረግ የተሻለ ይመስለኛል። ሌላው በዚህ በጨርቅ የሚሰሩ ማስኮች አሉ። እኔ አንዴ ያየሁት ወደ ታይዋን አካባቢ ወደ ስፌት አካባቢ ሲሄድ እየሰፉ የሚጠቀሙበት ሁኔታ አይቻለሁ፣ ሌሎቹ ሰዎች ማለት ነው ተጠቃሚዎች። ግን ምንድን ነው ያየሁትኝ ይሄ ተገቢ ያልሆነ ነገር ሰፊው ማለት ነው ራሱ በመቀስ እየቆረጠ እየለካ የሚሰፋበት ሁኔታ ነው ያለው እና ይሄ ደግሞ ህብረተሰባችን ይሄ እንደዚህ የሚደረገው ያ ሰው ራሱ በቫይረሱ የተጠቃ ከሆነ ግን ወደ ሌላ ነገር ያስተላልፋል ማለት ነው እና ይሄ እንደዚህ አይነት ነገሮች እየታዩ ስለሆነ በተደጋጋሚ ነው ያየሁት። ይሄ ህብረተሰቡም ራሱ አውቆ ከሚመለከተው ወይም ደግሞ ጥራቱ ከተረጋገጠው ቦታ ቢገዛ ግን ራሱን ይጠብቃል ብዬ አስባለሁ። ሌላው ይሄ ዩዝ ኤንድ ትሮ ይሄ ሜዲካል ማስክ ማለት ነው። እሱን አሁንም ራሱ ያው እየታየ ነበረ በአጠቃቀም ዙሪያ በአብዛኛው ሰዎች የሚያደርጉት አንድ ጊዜ ዩዝ ኤንድ ትሮ እንግዲህ ለምን ያህል ጊዜ ነው? እኔም ራሱ ለማወቅ ስለምፈልግ ለምን ያህል ጊዜ ነው የሚደረገው? እኔ ደግሞ የማየው አንዳንዴ ደግሞ ሰዎች ከሶስት ቀን በላይ ከዛም በላይ የሚያደርጉት አሉ እስከሚቆሽሽ ድረስ። እንደገና ደግሞ አገጫቸው ላይ አድርገው በሚሄዱበት ጊዜ አሁንም ያው ፕሮግራሙ ላይ ሳይ ተገቢ እንዳልሆነ ነው የተናገረው። ግን በአብዛኛው ሰው ከአገጩ አካባቢ አድርጎ ላስቲኩ ስለሚሳብ ያን አድርጎ ነው እንትን እያለ ያለው። ነገር ግን በአብዛኛው ከአራት ጊዜ በላይ ይጠቀማሉ። ይሄ ደግሞ እንደኔ አመለካከት ከሆነ ይሄ ተገቢ አይመስለኝም እና ይህንን ደግሞ ምናልባት ለህብረተሰቡም እንደው ግንዛቤ ቢሰጥ ለማለት ነው። ሌላው በህክምና ባለሙያዎች ደግሞ ያየሁት ጉዳይ አለ ድሬዳዋ ላይ ማለት ነው። በአብዛኛው አንድ ያው መጥቀስም ካስፈለገ ጤና ጣቢያ ነው 5 ነው 6 የተያዙት አሉ ሰሞኑን ማለት ነው። ይሄ ደግሞ ከጥንቃቄ ጉድለት ነው። እኔ እንዳየሁት ከሆነ አስፈላጊውን ባለሙያው ራሱ አንድ በሽተኛ ወይም ደግሞ ለህክምና አገልግሎት በሚመጣበት ጊዜ እንትኖች በሚመጡበት ጊዜ ጥንቃቄ አድርጎ ነው መመርመር ያለበት እና ከጥንቃቄ ጉድለት ዝም ብለው እንትን ለሚሉ በአንድ ሰው አማካኝነት 6 ሰው የተያዘበት ሁኔታ አለ። ይሄ ደግሞ ለምሳሌ አንድ ዶክተር ከተያዘ ደግሞ ያ ዶክተር ደግሞ ያው በሽታው ሳይታወቅበት ብዙ ጊዜ ሊቆይ ይችላል። ሌሎች ታካሚዎች በሚመጡበት ጊዜ እንደገና ደግሞ እሱ ለሌሎቹ እያስተላለፈ የሚቆይበት ሁኔታ ሊኖር ስለሚችል አስፈላጊውን ጥንቃቄ ቢያደርጉ። ሌላም ራሱ ሆስፒታል ላይ
ወደ 7 ነው 8 የተያዙበት አለ እና ይሄ ሁኔታ ግን ከጥንቃቄ ጉድለት ነው። አሁን አንዷ ስትመጣ አስም ነው ምናም ብለው ነው እንደዛ ጥንቃቄ በተጎደለ ሁኔታ አይተው እነሱም የተጋለጡት። ስለዚህ ይሄ ደግሞ አንደኛ ባለሙያ ከተያዘ ደግሞ ይሄንን አገልግሎት ለህብረተሰቡ ያው አገልግሎት ለመስጠት ባለሙያ ምጥረት ስላለ ባለሙያዎች ራሱ ጥንቃቄ አድርገው አገልግሎቱን ቢሰጡ ለማለት ነው። አመሰግናለሁ። በጣም እናመሰግናለን ብርሃኑ። ከድሬዳዋ ጥሩ ጥሩ ሐሳቦችን ነው ያነሳው። አንዳንዶቹንም ወደ በኋላ ላይ በዝርዝር ምን መጣባቸው ጉዳዮች ናቸው። ከልብ እናመሰግናለን። የተወሰኑ ሐሳቦችን አቶ ደምሩም ስላልጨረሱ ቀደም ሲል ካጠቃቀም ጋር የተያያዙ አሁን ብርሃኑ የሚያነሳቸው ነገሮች አሉ። አንዳንድ ጊዜ ገልብጦ ማስኮቹን የመጠቀም አጥቦም በተደጋጋሚ የመጠቀም ለምን ያህል ጊዜ ነው ወይም ደግሞ ለምን ያህል እንደዚያው ሰርጂካል የሚባሉት ማስኮች ምን ያህል ሰዓት ብንጠቀማቸው ነው የሚመከረው? በአብዛኛው ቀደም ሲል የተባለው የህክምና ባለሙያዎች ቢጠቀሙት የሚል ሀሳብ ተነስቶ ነበር። ግን በተለያየ አጋጣሚ ደግሞ ማህበረሰቡ ጋር አሁንም እየደረሱ ስለሆኑ ምን ያህል ሰዓትና ለምን ያህል ጥንቃቄ ብንጠቀማቸው ጥሩ ነው የሚለውን የተወሰኑ ሀሳቦች ምንስ? ጥሩ፣ አመሰግናለሁ። እንግዲህ ይሄ አሁንም ቅድምም ለመግለጽ እንደሞከርኩት በአብዛኛው ለህብረተሰቡ የሚመከረው እንደገና ልንጠቀማቸው የምንችል አጥበን ልንጠቀማቸው የምንችል ከጨርቅ የተሰሩትን መጠቀም ይመረጣል። ይሄ ለህክምና መሳሪያ ለህክምና አገልግሎት ብቻ የሚውል ቢሆን ይመረጣል። ሌላው ምናልባት ቅድምም ስጠቅስ የነበረው እንደገና መድገም ባይሆንብኝ እዚህ ላስቲኩን ወጥሮ የሚይዘው እሱ ልክ አይደለም ብያለሁ። አንደኛ ያረዝመዋል፣ ይለጥጠዋል። በኋላ ስናደርገው በደንብ ሙሉ ለሙሉ አይሸፍንም። ስለዚህ አየር እየወጣ ነው፣ በዚህም በዚህም እየገባ ነው። አልተጠበቅንም፣ አልተከላከልንም። እንደው ባንደክም ይሻላል። ለምን ያህል ቀን ነው የሚበለው? ይሄ ዩዝ ኤንድ ስሮ ነው በመሰረቱ። ሌላው ይሄ ያው ሰማያዊ መልክ ወይም አለው፣ በውስጥ በኩል ደግሞ ነጭ ነው። ገልብጦም የሚያደርገው አለ። ቅድም እንደተናገርኩት የውስጠኛው ጥጥ ነክ ነገር ሆኖ ከሰውነታችን የሚወጣውን ከትንፋሻችን የሚገኘውን እርጥበት ነገር አብዞርብ እንዲያደርግ የተደረገ ነው። የውጭኛው ደግሞ እርጥበትን የሚከላከል ነው። ሌላው ይሄ በላይ በኩል እንደ ሽቦ ነግ መሰል ነገር አለ። እዚህ ጋር ካስገባን በኋላ አፍንጫችንን ጫን አድርገን በደንብ ማስያዝ አለብን። አንዳንድ ሰው ይህን ገልብጦ ያደርገዋል። ይሄ የታችኛው አገጭ ላይ የሚደግፍ ሲሆን ገልብጠን ካደረግ ነው በዚህ ጋር ክፍተት አለ ማለት ነው፣ አየር በዚህ ይገባል ማለት ነው። ይሄ ጥንቃቄ ሊወሰድበት ይገባል። አገጭ ጋር የማንጠልጠል እሱ ውሸት ነው። ያ ሰው እንደተጠቀመ እንዳይቆጥሩ አልተጠቀመም ማለት ነው። ይሄ ከአንድ ቀን በላይ ጥቅም ላይ ሊውል አይችልም። 5-6 ሰዓት ነው የሚለው WHO ሪኮመንዴሽን ላይ እንዳየሁት። ግን መቼም ነፃው ኤሪያ ላይ ስንሆን አውልቀን በጥንቃቄ አስቀምጠን ቆይተን ያው ምግብም ስንበላ ምሳም ስንበላ እናወልቀዋለን አይደለም። ያን ሁሉ ግምት ውስጥ አድርገን ከስድስት ሰዓት በላይ ከአንድ ቀን በላይ መጠቀሙ ይሄ ብናጥበውም አይዶንት ኖ እንግዲህ በጣም ከተቸገር እንደው ሳንጎዳው ሳንፈገፍገው ዝም ብለን ሶክ አድርገን አለቅልቀን አውጥተን ምናልባት ይሆን እንደሆናል። ግን ይጨርታል። ስለሚጨርት ጭረት ነገር ያወጣል። ደብሪስ ሰውነታችን ውስጥ ይሄ ብናኙ ይገባና ሌላ ችግር ነው የሚያመጣው። ብናኝ ስለሚፈጥር አደገኛን ይሄን እንደገና መጠቀም እና ተጠቅመን በአግባቡ ቅድም እንዳልኩት ይችን ብቻ ይዘን የማስወገጃ አለ ያው በሆስፒታል ኤሪያ በትክክለኛው መንገድ ማስወገድ ነው። ወይንም እኛ የሽንት ቤት የመጸዳጃ ቤት አካባቢ የምንጠቀምበት የቆሻሻ መጠራቀም ያለ እዛ ውስጥ ማስቀመጥ ነው እንጂ ይሄንን አጥሞ መጠቀም አስፈላጊም አይደለም። ሲሰራም አንድ ጊዜ ብቻ አገልግሎት የሚሰጥ ተብሎ ነው የተሰራው። ምናልባት N95ን በተመለከተ እንግዲህ አብደላ ቦር ስለ ቁጥጥሩ ይነግረናል። ዘርዘር አድርገንም ወደ በኋላ ምናየዋ የተወሰኑ ሀሳቦች ነው። ሲጀመር N95 የሚባለው ለሜዲካል ዩዝ አይደለም። ለሜዲካል ዩዝ ሞዲፋይ የተደረገ አለ። ያ ለአቧራ ነክ ነገሮች ለኢንዱስትሪያል ፐርፐስ ጥቅም ላይ የዋለ ነው። ያው መጀመሪያ ላይ በነበረው ችግር የሁኔታው እንደተፈጠረ ኮቪድ እንደተከሰተ ሁሉም ሰው ያንን ነገር እንዲመጠቀም የሚለውን ነገር ስለነበረ በህብረተሰቡ ዘንድ ሁሉም ሰው እስከ 200 ብር እየገዙ ይጠቀሙ እንደነበረ ይታወቃል። እና እሱ በመሰረቱ ከነስሙ ሰልፊሽ ይሉታል፣ ማለትም ራስ ወዳድ ነው የሚባለው ይሄ
N95 የተባለው ራስ ወዳድ ማለት ራሱን እየተከላከለ ሌላውን የማይከላከል ማለት ነው። ከነሱም ሰልፊሽ ነው። ስለዚህ ያንን መጠቀም ለህክምና አገልግሎት ወይም ደግሞ ቫይረሱን ለመከላከል አይውልም። እሱ በመሰረቱ ለኢንዱስትሪያል ውስጥ አባራማ ቀመስ ኤሪያዎች ላይ ለሴፍቲ ወይም ደግሞ የሰራ ላይ ደህንነት ለመጠበቅ የተደረገ ስለሆነ ይሄ በህብረተሰቡ ሊታወቅ ይገባል። እየሰሩ መጠቀም ይቻላል። ለምን መጀመሪያ ላይ እንደምታስተውሉት እህቶቻችን ሻሻቸውንም ሻርፓቸውንም በተገኘው ነገር የመሸፈን ነገር ይሸፍኑ ስካርፕም ይሸፍኑ ተብሏል። ስቲል ያ እንግዲህ ከጥረቱ የተነሳ ነው። አሁን እየተመረተ ስለሆነ ምንም አይደል። ይሄ አገራችን እኔ በአዋሳ ኢንዱስትሪያል ፓርክ ደረጃ ከ20 ብር እስከ 30 ብር ባለው ሬንጅ ውስጥ ነው የሚሸጠው። እንግዲህ በቅርበት ማግኘት ላይቻል ይችላል። ብዙ ውዶች አይደሉም እና አንድ ሁለትም ገዛ የለዋወጥ መጠቀም ይችላል። መከመለሳለል ጨርስ ታሳብ ካለ ተመልካች እንዳናቆይ በሚል ያቋረጥኩት። አሁንም ሄሎ ጤና ይስጥልኝ። ሄሎ ጤና ይስጥልኝ። ማንንም መልክ የት ነው የሚደውልልኝ? ዶክተር ወሰን ታሪኩ እንደምን አላችሁ? ዶክተር ወሰን መንገድ ሰላም እንደምን አሉ ደርመስከን። በቅድሚያ የህክምና መሳሪያዎች ቁጥር እና የኮቪድ-19 ወረርሽኝ በሚል ዛሬ በዚህ ርዕሰ ጉዳይ ላይ እንድንወያይ ጊዜ ስለፈቀደ እጅግ አመሰግናለሁ። እንዲሁም ደግሞ ታሪኩ አንተን ስልጣኔ ወይ ህክምና ዳይሬክተራችን እስራኤል እናመሰግናለሁ። በተጨማሪም በዚህ ጉዳይ ላይ ማብራሪያ ሊሰጡ ስቱዲዮ የተገኙ እንግዶችን በማመስገን እዚሁ ከተነሱ ሀሳቦች በመነሳት ሁለት አጫጭር ጥያቄዎችን ማንሳት እፈልጋለሁ። የመጀመሪያው እንግዲህ እየተገለጸ እንዳለው ትክክለኛውን ማስክ ባለማግኘት የኮቪድ-19 ወረርሽኝ ሊጨምር እንደሚችል እየተገለጸ ነው። ከዚህ ጋር ተያይዞ መቼስ ህብረተሰቡ ብዙ በአኑ ህብረተሰብ ማስክ ወደ ማምረት ሊገባ አይችልም እና ማስክ ማምረት ፈቃድ የሚሰጠው ማን ነው? ቁጥጥሩ ምን ይመስላል? ከጣት ጋር ያለው ጉዳይ እንዴት ይታያል? በዚህ ደረጃ በተለይ ትክክለኛውን ማስክ ባለማግኘት የኮቪድ-19 ወረርሽኝ ቢስፋፋ ኃላፊነቱን የሚወስደው አካል ማን ነው የሚለው ነው ጥያቄው፣ የአንደኛ ጥያቄ። ሁለተኛው ጥያቄ ቅድም ባለስልጣኑ የግንዛቤ ማስጨበጫ ፕሮግራም ሲሰራ ቆይቷል የሚባል ነገር ተነስቷል እና እንደው በየትኛው ሚዲያ በኩል ከተሰራስ ምን ያህል በበቂ ሁኔታ ተሰርቷል? ህብረተሰቡ የግንዛቤ ምንድን ነው ግንዛቤ እንዲያገኝ ምን ያህል የግንዛቤ ማስጨበጫ ፕሮግራም ተሰርቷል የሚለውን ለማንሳት ነው። ጅጋር ጋር መሰረት ታሪኩ እንግዶቻችን። እሺ እናመሰግናለን። በጣም እሺ አደላ አድርስ ቅድም የተነሳው ነው። ኦኬ እሺ አመሰግናለሁ። እንግዲህ መጀመሪያ እነዚህ የህክምና መገልገያ ማስኮች በተለይ ይሄንን በሽታ ለመከላከል በጤና ተቋማት ደረጃ ጥቅም ላይ የሚውሉትን ላንሳና ከዛ በኋላ ወደ ህብረተሰቡ ልምጣ። እዚሁ ላይ ግን አሁን ለምሳሌ ቀደም ሲል የተነሱ ነገሮች ስላሉ ነው እነሱን ለህክምና ባለሙያዎች ወይም ደግሞ ለዜጎች ተብሎ እንደዚህ ተለይተው በደረጃ የተቀመጡ ነገሮች አሉ። እሱን ልመጣል ነው። እንግዲህ በጤና ተቋማት ደረጃ በጤና ባለሙያዎች ጥቅም ላይ የሚውሉ ማስኮች አንደኛው የፕሮቴክቲቭ ሜዲካል ማስክ የሚባለው ነው። እነዚህ N95 የሚባሉ በተለይ እነዚህ ከሜዲካል ግሬድ እየተሰሩ ያንን ጥራት ደረጃ አሟልቶ የፊልትሬሽን ኤፊሽንሲያቸው የባክቴሪያል ፊልትሬሽን ኤፊሽንሲ 0.3 ማይክሮን ከ95% በላይ የሆነ የፓርቲኩሌት ፊልትሬሽን ኤፊሽንሲም በተቀመጠው ስታንዳርድ ኦልሞስት እስከ 98% በላይ የሆኑ እና በጤና ተቋማት ደረጃ ጥቅም ላይ እንዲውሉም ሌብል የተደረጉ በትክክል የተጻፈባቸው ማስኮች ናቸው። እነዚህ መጀመሪያ ላይ እንግዲህ ሁሉም ሲያነሳ የነበረው እነዚህ N95 የሚባሉ ማስኮች ለጤና ባለሙያዎች ሪዘርቭ መደረግ አለባቸው፣ ርሰው መጠቀም የለባቸውም የምንላቸው ማስኮች ናቸው። በተለያየ ስታንዳርድ ይሰራሉ። የአሜሪካን ስታንዳርድ አለ፣ የአውሮፓን ስታንዳርድ አለ፣ ቻይና የራሷ ስታንዳርድ አላት፣ ሳውዝ ኮሪያ የራሷ ስታንዳርድ አላት። እነዚህ ስታንዳርዶች በስታንዳርዶቹ የሚጠሩ ይሆናሉ። N95 የምንለው የአውሮፓን ስታንዳርድ የአሜሪካን ስታንዳርድ ነው። የአውሮፓን ደግሞ FFP2 ይላቸዋል። ቻይና ደግሞ KN95 ትላለች እና እነዚህ ማስኮች ስማቸው በስታንዳርዱ ይጠራ እንጂ በጤና ተቋማት ላይ የሚውሉት ቅድም ያልኩትን የፊልትሬሽን ኤፊሽንሲ አት 0.1 ማይክሮን ከ98% በላይ
የማጣራት አቅም ያለው መሆን አለበት ነው። ባክቴሪያል ፊልትሬሽን ኤፊሺንሲው ደግሞ ከ95% በላይ ብሬዘቢሊቲው ስታንዳርድ አለው። ለሰው ፊት ያረጋል አያረግም የሚለው በተለያየ ሳይዝ የሚሰራ ስሞል ሳይዝ ሚዲየም ሳይዝ ላርጅ ሳይዝ ይልቷል። ከነ ሳይዙ ምን ያህል ነው የሚለው አሁን ሰው ያማረጠ የለካ የሚያረግ ሳይሆን መጀመሪያውኑ የነዚህ ማስኮች ሳይዝ ሌብል ነው ክሊየርሊ ማለት ነውና በዛ አይነት አግባብ ጥቅም ላይ ይሙሉ ናቸው። ወደኛ ስንመጣ ደግሞ N95 የምንላቸው ከዚህ ቀደም ለኢንዱስትሪ አላማ ጥቅም ላይ ሲውሉ የነበሩ ማስኮች ናቸው። ወደዚህ ዘርፍ አጠቃላይ ህብረተሰቡን ሲጠቀምባቸው የነበረው ቫልቭ የተገጠመላቸውም ይሁን ቫልቭ የሌላቸው N95 የሚባሉት ለዚህ በሽታ ለመከላከል አላማ ተብሎ በፋብሪካም ክሌም የተደረጉ አይደለም። በባለስልጣን መስሪያ ቤቱ መረጋጫ ተሰጥቷቸው ጥቅም ላይ እንዲውሉ የተፈቀዱ አይደለም። እንደውም በሽታውን የማሰራጨት አቅማቸው ከፍተኛ ስለሚሆን ምንም እንኳን ሰዎችን የመከላከል አቅም በተወሰነ ደረጃ ቢኖራቸውም በሽታ የማሰራጨት አቅማቸው ደግሞ በጣም ከፍተኛ ነው ሊሆን የሚችለው። ስለዚህ ለዛ ነው እነዛ ማስኮች ጥቅም ላይ መዋል የለባቸውም የሚለውን ባለስልጣን መስሪያ ቤቱ መግለጫ የሰጠው ማለት ነው። አሁን የስፋት ማህበረሰቡ ጋር ገብቷል እነዚህ ማስኮች ተቀምጧቸው። አሁን እነዚህ ማስኮች የፊልትሬሽን የመጀመሪያው አት 0.1 ነው ማይክሮን ነው ያልኩት። 0.1 ማለት በጣም ትንሽ ነው። እነዚህ ደግሞ ከN95 ተብሎ አሁን ሀገር ውስጥ ያሉት አት 2.5 ማይክሮን ነው የተሰሩ ለፓርቲክል ፊልትሬሽን ኤፊሺንሲ ብቻ እንጂ ባክቴሪያል ፊልትሬሽን ኤፊሺንሲ ራሱ ጥናት አልተደረገባቸው። ለዚህ ነው ለኢንዱስትሪ አላማ እንዲውሉ ተደርጎ ከዚህ ቀደምም ጥቅም ላይ ሲውሉ የነበሩ። እነዚህ ምርቶች እንዴት ገቡ? መጀመሪያም እነዚህ ምርቶች በሀገር ውስጥ ነበሩ። ምክንያቱም ሀገራችን ኢንዱስትሪ መስፋፋትን ተከትሎ የፔስቲሳይድ ርጭት ቀለም መቀባት ላይ የተሰማሩ ባለሙያዎች፣ ማዕድን በመውጣት ላይ የተሰማሩ ሰዎች ባለሙያዎች እነዚህ ማስኮች እንደ ፐርሰናል ፕሮቴክቲቭ ኢኩፕመንት ሲጠቀሙ ነበር። እዛ ላይ ጥቅም ላይ የሚውሉ ናቸው። እነዚህ ግን በሽታው ሲከሰት ወዲያውኑ ነው ወደዚህ ገበያውም ስለፈለጋቸው ህብረተሰቡም ደግሞ እነዚህ ማስኮች ከሌሎች ማስኮችን በተሻለ መልኩ የመከላከል አቅም አላቸው የሚል የተሳሳተ አመለካከትም ግንዛቤም ስለነበር ሲጠቀምበት ነበረና እንግዲህ በዚህ አይነት መልኩ ነው። አሁን ባለስልጣን መስሪያ ቤቱ እነዚህ ምርቶች ላይ ሲጀምር ቁጥጥር ያደርግባቸው ቁጥጥር የማይደረግባቸው ምርቶች ናቸው። እነዚህ ምርቶች አሁን መጠቀም የለበትም ለዚህ ዓላማ መዋል የለባቸውም የተባለው ይህም በሽታ ተከትሎ እንጂ ሀገር ውስጥ መኖር የለባቸውም መከልከል አለባቸውም የሚል አይደለም። ምክንያቱም በሽታው ከጠፋ በኋላ እነዚህ ምርቶች ጥቅም ላይ የሚውሉበት አግባብ ይኖራል ማለት ነው። ነገር ግን አሁን ጥቅም ላይ የሚውሉ ከሆነ ከጥቅሙ ይልቅ ጉዳታቸው ያመዝናል ነው። ስለዚህ ህብረተሰቡ በዚህ ይህን ተረድቶ ጥንቃቄ ማድረግ አለበት ነው። ሁለተኛው በጤና ተቋማት ላይ ጥቅም ላይ የሚውለው ሰርጂካል ማስክ የምንለው ነው። እነዚህ ሰርጂካል ማስኮች ለስትራይል የሆነ ያለ ስትራይል ያልሆነ ያለ ማለት ለኦፕሬሽን አሁን ሰርጀሪ ሲሰሩ የቀዶ ጥገና ሲሰሩ ያም ክፍል ኦልሞስት የንጽህና ደረጃ ስታንዳርዱን የጠበቀ ነው። እዛ ውስጥ የሚገቡ ባለሙያዎችም እዛ ውስጥ የሚገቡ ኢኩፕመንቶችም ተደርጎ የሚደረጉ ነገሮች ስትራይል መሆን አለባቸው። ስለዚህ እነዚህ ስትራይል የሆኑ ማስኮች ኢንዲቪዥዋሊ ፓክድ ናቸው። ስትራይል መሆናቸውም ደግሞ መረጋጋጫ ይኖራቸዋል። በባለስልጣን መስሪያ ቤቱም ፍቃድ ተሰጥቷቸው የመከላከል አቅማቸውም ደህንነታቸውም ተረጋግጦ ጥቅም ላይ ሙሉ ናቸው። እነዚህም በጤና ተቋማት ደረጃ ጥቅም ላይ ሙሉ ናቸው። ዋጋቸውም በጣም ውድ ነው። በህብረተሰብ ደረጃ አሁን ስትራይል የሆኑ ጥቅም ላይ ይዋሉ አይደለም። ሌላው በጤና ተቋማት ላይ ጥቅም ላይ የሚውሉት እነዚህ ዲስፖዘብል ሜዲካል ማስክ የምንላቸው ነው። አጠቃላይ እንግዲህ የአንድ ጤና ተቋም በምናይበት ጊዜ የህክምና የምንሰጥበት ክፍሎች ይኖራሉ፣ የአስተዳደር ክፍሎች ይኖራሉ፣ አጠቃላይ የኢንቫይሮንመንት ግቢው ይኖራል። እዚያ አካባቢ የምናደርግባቸው ዩዝ ኤንድ ስሮ ሌሎቹም ዩዝ ኤንድ ስሮ ናቸው። ባይዜ ከN95 ውጪ እነሱ በስትራይል ተደርጎ ዲስኢንፌክት ተደርጎ ጥቅም ላይ የሚውሉበት እና አምራች ኩባንያዎችም ደግሞ በምን አይነት መልኩ ነው እነዛ የሚጸዱት የሚል አለ ለN95 ማለት ነው። እነዚህ ሰርጂካል የሚሆን የዲስፖዘብል ሜዲካል ማስኮች ዩዝ ኤንድ ስሮ ናቸው። ዩዝ ኤንድ ስሮ ስንል እንግዲህ
በጤና ተቋማት ደረጃ የተለያየ ክፍሎች የተለያየ የንጽህና ደረጃ አላቸው። አንድ ክፍል ቆይተህ ስትወጣ ወደ ሌላ ቦታ በሚተደበት ጊዜ ማራግ የሚገባ ያንኑ አይደለም። ምክንያቱም ከሌላ ቦታ ይዘህ የምትመጣው ሌላን ክፍል የመበከል አቅም ስለሚኖረው ማለት ነው። ስለዚህ ከአንድ ሩም ወደ ሌላ ሩም በሚተደበት ጊዜ እነዚህን የምትቀይራቸው ናቸው። ዩዝ ኤንድ ስሮ የምንለው ለዛ ነው። ሌላው አሁን ይሄንኑ የሚመስሉ አሁን በመልክ ይሄንኑ የሚመስሉ ሲቪሊያን ማስክ የሚባሉ በቻይና በስፋት የሚመረቱ ህብረተሰቡ በስፋት የሚጠቀምባት ግን የባክቴሪያል ፊልትሬሽን ኤፊሽንሲም ቻሌንጅ ያልተደረጉ ጥቅም ላይ የሚውሉ ማስኮች አሉ። አሁን ስናያቸው በመልካቸው ኦልሞስት እነዚህ ሜዲካል ዲስፖዘብል ሜዲካል ማስኮች ሊመስሉን ይችላሉ፣ ነገር ግን አይደሉም። ያንን የሚወስነው ምንድን ነው? በየትኛው ማይክሮ ሳይዝ ነው የተሰሩት? የባክቴሪያል ፊልትሬሽን ባክቴሪያል የመከላከል አቅማቸው ምን ያህል ነው? ፓርቲክል ቫይረስ የመከላከል አቅማቸው ምን ያህል ነው የሚለው ነው። በዛ ደረጃ ግን እሱ ታውቆ አሁን ጥቅም ላይ ይዋሉ ያሉት እንደዛ ናቸው ወይ? አሁን እነዚህ ሰርጂካል ማስኮቹም አንዳንዶቹ በጣም ስስ ሆኑ አየርን በደንብ የሚያስገቡ አሁን ማህበረሰቡ ጋር ድረስ ነው ያለው። ለዛ ነው ያመጣሁን የነዚህ የህክምና ማስኮች ናቸው ብሎ ሰዎች የሚወዙበት ሁኔታዎች ይኖራሉ። ባይዘይ እነዛ አይደሉም፣ ሲቪሊያን ማስኮች ናቸው የሚባሉት። እነዚህ ሲቪሊያን ማስክ የሚለው በተለይ በኤዥያን ካንትሪ አየሩን በጣም የተበከለ ስለሆነ አስተውለን ከሆነ በስፋት ከኮቪድ በፊትም እነዚህ ማስኮች ይጠቀማሉ። ቻይና ብትሄድ በስፋት እነዚህ ማስኮች ይጠቀማሉ። ለዛም ሲባል ስታንዳርድ አላቸው፣ ግን ሬጉሌትድ አይደሉም። እነዛ ማስኮች ማንዳተሪ አይደሉም፣ የነሱ ስታንዳርድ ማንዳተሪ አይደለም፣ ግን የሚመረቱበት ስታንዳርድ አትሊስት ማሟላት ያለባቸው ተብሎ የተቀመጡት አሉ። ስለዚህ እነዛ ማስኮች ናቸው በስፋት ወደ ሀገራችን በተለያየ መንገድ እንግዲህ ቁጥጥር የሚደረግበትም ዋና ዓላማ ሌሎችን ጥራት ያላቸው ደህንነታቸው የተጠበቀ ህብረተሰቡ እንዲጠቀምበት፣ ሌሎቹ ደግሞ ወደ ህብረተሰቡ እንዳይደርሱ ህብረተሰቡም ደግሞ አውቆ የትኛውን በየትኛው ቦታ የትኞቹን መጠቀም አለብኝ የሚለውን አውቆ እንዲጠቀም የማድረግ ስራ ነው። ሪስክ ሚቲጌት የማድረግ ነው እና ወደ ህብረተሰቡ ሊደርስ የሚችለውን አደጋ የመከላከል ስራ ነው ቁጥጥር ስራ የምንለው። ስለዚህ በዚህ አግባብ ነው መረዳት ያለብን። ስለዚህ አሁን መልካቸው ይሄ የሆነ የሚመስሉ በሙሉ የህክምና ለህክምና አገልግሎት ጥቅም ላይ የሚውሉ ማስኮች ናቸው የሚለውን መውሰድ ትክክል አይደለም። ያንን መውሰድ የምንችለው አምራች ኩባንያው ይሄ ማስክ ሜዲካል ዲስፖዘብል ማስክ ነው፣ የህክምና ነው፣ በህክምና ተቋም ጥቅም ላይ የሚውል ነው። እነዚህ ማስኮች በህክምና ተቋማት ላይ የሚውሉ አይደለም፣ ኔን ሜዲካል ማስክ ነው። ኢቨን ጽሁፍ ያኖራሉ፣ ጽሁፍ እንዲያኖሩም ደግሞ ይገደዳሉ። በየትኛው ቦታ ነው ጥቅም ላይ መዋል ያለባቸው የሚለውም ማለት ነው። ስለዚህ ማስኮቹን በምንጠቀምበት ወይ ደግሞ በምንገዛበት ጊዜ የትኛው ማስክ ነው ይሄ ምንድን ነው የሚለውን ገላጭ ጽሁፎቹን ማንበብ የግድ ነው ማለት ነው። እንግዲህ አሁን ገላጭ ጽሁፎቹን ለማንበብ እድሉ አለን ወይስ ተበትኖ ነው የሚለውን እንመለሳለሁ። አሁን አንድ ተመልካች እናስተናግድ። ተመልካች አለን። ሄሎ ሄሎ፣ ጤና ይስጥልኝ። ማንበል መሰረት አለም ይባላል ከለገጣፉ ነው። እሺ፣ ጥያቄ አስተያየት መቀጠል ይችላል። አሁን ማስክ የሚባሉት ብዙ ጊዜ ተጠቀሙ የሚባለው ይሄ ሰማያዊ ጨርቅ ነገር ነው። ሄሎ፣ ቴሌቪዥን ካለ ተዘግልንና ጥያቄሽን መቀጠል ትችያለሽ። ይሄ ማስክ የሚባለው ነገር ማለት ነው ብዙ ጊዜ አንዳንድ ሰዎች በደንብ ያደርጉታል፣ አንዳንዶች ደግሞ አያደርጉም፣ አንዳንዶች ደግሞ ካፋቸው በታች ያወርዱታል እና እንዴት ነው የትኛው ነው መጠቀም ያለብን የትኛው ነው አለመጠቀም ያለብን? እና ብዙ ነገር እየተወራ ነው እና የትኛው ነው መጠቀም ያለብን? እንደገና ደግሞ ይታጠባል፣ አንዳንድ ሰው ጋር ታጥቦ እናየዋለን እና ለስንት ቀን ነው መጠቀም ያለብን? እሺ፣ በጣም እናመሰግናለን። ምላሹን መከታተል ይችላሉ። እሺ፣ እንቀጥል። እሺ፣ አመሰግናለሁ። እንግዲህ እነዚህ ማስኮች አምራች ኩባንያው እና ሌብል አርጎ ሲመጣ ባለስልጣን መስሪያ ቤቱ እነዛ እዛ ላይ የተጻፉት ገላጭ ጽሁፎች ሪሊ ያንን ያንጸባርቃሉ ወይስ ትክክለኛ ናቸው ወይስ? ለምሳሌ ከ95% በላይ ይከላከላል ካለ ፕሩፍ ኦፍ ኤቪደንስ ማቅረብ አለበት። ያንን ነው የሚጠይቀው ባለስልጣን መስሪያ ቤቱ፣ ያንን ነው በባለሙያዎች የሚያስገመግሙ። ያ ገላጭ ጽሁፍ ላይ መኖር አለበት ከተባለ ያንን ካለ ነው ኦኬ ከ95% በላይ ይከላከላል የሚለው በጤና ተቋማት ደረጃ ላይ ነው። ገላጭ ጽሁፉም ትክክለኛ መልእክት ያስተላልፋል የሚለው ከተረጋገጠለት
ጥቅም ላይ ይውላል ማለት ነው። ለህብረተሰብ ደግሞ ነን ሜዲካል ማስክ ነው ብሎ ክሌም ካረገ መጀመሪያውን ወደኛ ባለስልጣን መስሪያ ቤት እነዚህ ማስኮች አይመጡም። ምክንያቱም ከህክምና አገልግሎት ውጪ ጥቅም ላይ የሚውሉ ናቸው። የት ነው እነዚህ ማስኮች ጥቅም ላይ የሚውሉት? ደረጃቸውን ያልጠበቁ ቢሆን ማን ነው ኃላፊነቱን የሚወስደው? ወይም እንግዲህ እነዚህ የደረጃቸው ሁኔታ ሊመጣልህ ነው። ቅድም እንዳልኩት በሌሎች ሀገሮችም የነሱ ደረጃ ማንዳታሪ እና ይሄ አስገዳጅ እና አስገዳጅ ያልሆኑ ደረጃዎች የሚባሉ አሉ። አስገዳጅ የሆኑ የግድ ማሟላት አለባቸው። ያንን ሳያሟሉ ጥቅም ላይ መዋል የለባቸው። ለምሳሌ በቀላሉ ህብረተሰቡም እንዲረዳ ውሃ አለ በኢትዮጵያ የሚመረት። የኢትዮጵያ የጥራት ደረጃዎች ኤጀንሲ ሌብል ያደርጋል። ያንን ምልክት እዚህ ላይ ማኖር አለባቸው። ያ ደረጃ አስገዳጅ ነው። ያንን ያላደረገ የታሸገ ውሃ በኢትዮጵያ ገበያ ላይ መገኘት የለበትም። ልክ እንደዛው አስገዳጅ እና አስገዳጅ ያልሆኑ የሚባሉት አሁን አጠቃላይ ህብረተሰቡ በኢንዱስትሪ ደረጃ ጥቅም ላይ የሚጠቀምባቸው ሪኮመንድ የሚደረጉ የሚመከሩ ስታንዳርዶች እንጂ ማንዳታሪ ቁጥጥር የሚደረግባቸው ስታንዳርዶች አይደሉም። ለዛ ነው እነዚህ ከህክምና ውጪ ጥቅም ላይ የሚውሉ ነው ብሎ ክሌም ሲያደርጉ። አሁን እንግዲህ እኛ በሀገር ደረጃ እንዲመረቱ አሉ፣ ከውጭም ደግሞ መጀመሪያ አካባቢ በስፋት የገቡ አሉ። እነዛ የገቡበት ዋና አግባብ አንደኛ ሀገራችን ውስጥ ማምራት የጀመርነው ቅርብ ጊዜ ነው። በተለይ ከጨርቅ የተሰሩ ማስኮች ማለት ነው። በሌላ ዓለም ላይ ሲመረቱ የነበሩ እነዚህ ሲቪሊያን ማስክ የሚባሉት እና ቨልቪም የሌላቸው አጠቃላይ መልካቸውም ዲዛይኑም እነዚህ የሜዲካል ማስክ የሚመስሉና ለህብረተሰቡ በስፋት እየቀረቡ ያሉት በስፋት ገብተዋል ወደ ሀገር ውስጥ ማለት ነው። ምክንያቱም ህብረተሰቡም መጠቀም አለባቸው እነዚህ ማስኮች። ጥቅማቸው ይህን በሽታ ከምንጩ የማስቆም ነው። ከምንጩ ማስቆም ስንል አሁን እኔ በምናገርበት ጊዜ ከአፌ ዘሎ የሚወጡ ፓርቲክሎች አሉ። እነዛን ዘሎ እንዳይወጡ እና ወደ ሌላ ወደ አቅራቢያ ወደሚገኘው እንዳያርፉ ለማድረግ ነው። ስለዚህ ያንን የማድረግ እንትን ብቃት አላቸው። ግን እንደ አስገዳጅ ደረጃዎቹ በዚህን ያህል መሰራት አለባቸው። ይህንን ላቦራቶሪ ውጤት መቅረብ አለበት። ባክቴሪያል ፊልትሬሽን ኤፊሸንሲ ዳታ መቅረብ አለበት። የፓርቲኩሌት ፊልትሬሽን ኤፊሸንሲ ዳታ መቅረብ አለበት። ይህን ሲያሟላ ነው ጥቅም ላይ ሙሉ የሚል አስገዳጅ ደረጃ የላቸው ሌሎቹም ሀገሮች ማለት ነው። በኢንዱስትሪ ደረጃ ነው ተብሎ ስታንዳርዱም ራሱ የኢንዱስትሪ ነው። ለኢንዱስትሪ ዓላማ ጥቅም ላይ ሙሉ ናቸው። ፓርቲክል የትኛዎቹን ፓርቲክል ነው መከላከል የሚችሉ ከዚህ በላይ ብሎ ኦልሬዲ ሌብል አድርጓል። ስለዚህ ህብረተሰቡ ይህን ማወቅ አለበት ማለት ነው። የትኞቹ ናቸው? ለምንድን ነው የተሰራው? እዛ ላይ ምናልባት አሁን ጂቢ 26262006 የሚል ጽሁፍ ያላቸው አሉ። ቫልቪም የሌላቸው KN95 የሚባሉ ማለት ነው። እነዚህ ማስኮች የተሰሩ ለኢንዱስትሪ ፐርፐዝ ነው። ስታንዳርዱም የኢንዱስትሪ ነው የሚለው በጤና ተቋማት ጥቅም ላይ የሚውሉት አይደሉም ማለት ነው። ስለዚህ እነዚህ ማስኮች በዛ ልክ ተረድተን መጠቀም አለብን ማለት ነው። ሌላው እንግዲህ እነዚህ በህክምና ተቋም ላይ ጥቅም ላይ መዋል ያለባቸው የጤና ባለሙያዎች በከፍተኛ ደረጃ ጥንቃቄ ማድረግ ያለባቸው ጤናቸውንም መጠበቅ የሌላውን መጠበቅ ያለባቸው ባለሙያዎች ናቸው፣ የፍሮንት ላይነር የምንላቸው። ስለዚህ እነሱ የሚጠቀሙት ማስክ አስገዳጅ ደረጃ ያሟላ መሆን አለበት። ለህብረተሰቡ ደግሞ የሚቀርቡት በተለይ በሀገር ደረጃ የእኛም ባለስልጣን መስሪያ ቤት ይሄ ወረርሽኝ ተከትሎ አስቸኳይ አዋጁም ማውጣቱና ጤና ጥበቃ ሚኒስቴር ሁሉም ህብረተሰብ ክፍል የአፍና አፍንጫ መሸፈኛ ማድረግ አለበት ተብሎ መግለጫ ስሰጥ እና ደብዳቤም ስደርሰን ሰርኩላል ደብዳቤም፣ ምክንያቱም የባለስልጣን መስሪያ ቤት ዓላማ የተቋቋመበት ዋና ዓላማ የህብረተሰቡን ጤና የመጠበቅ ኃላፊነት አለበት። ስለዚህ ህብረተሰቡ የሚጠቀምባቸው ማስኮች ምን መሆን አለባቸው አትላርጅ የሚለውና የሌሎች ሀገሮች ስታንዳርድም የኢትዮጵያ ደረጃ ኤጀንሲም ያወጣቸው ስታንዳርዶች አሉ። ስለዚህ እሱም መሰረት አድርገን ቢያንስ ከ70% በላይ ፊልትሬሽን ኤፊሸንሲ አት 0.1 አሁን የማጣራት አቅም ከ90 ምናምን በላይ ብለው ሊጽፉ ይችላሉ። ግን በየትኛው ማይክሮን ሳይዝ ነው ያ የተሰራው የሚለውን አሁን ባለስልጣን መስሪያ ቤት እያየ ነው። የሚያያቸው የትኞቹ ናቸው ብለን በምናይበት ጊዜ በስፋት የሚመረቱና
በትላልቅ ኢንዱስትሪዎች ተመርቶ ለብረሰው የሚቀርቡትን ነው። 70% በላይ ፊልትሬሽን ኤፊሽንሲ እና ጋላይ ጽሁፋቸውም ደግሞ ያንኑ ማሟላት አለባቸው የሚለውን እንደ ደረጃ አድርገን እየሰራን ያለ ነው ማለት ነው። መልካም እንመለሳለን። በድጋሚ አሁንም ተመልካች እንዳናቆይ በሚል ነው። ሄሎ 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 እናስተልን እንተዋወቅና ጥያቄ አስተያየት ካለው መቀጠል ይችላል። ደቹ እባላለሁ። እሺ ድምጾን ጨመር ያረጉና። ደቹ እባላለሁ። እሺ መቀጠል ይችላል ጥያቄው። ወዳ እሺ እንኳን አደረሳችሁ እንኳን አደረሰን እንፈልጋለሁ። ሄሎ ሄሎ አይሰማ? እሺ አሁን ይሰማናል ይቀጥሉ። አዎ በዚህ በኮቪድ-19 ጉዳይ ነው። በኮቪድ-19 ጉዳይ ባለው በወረርሽኝ ጉዳይ ስለ ተነሳው ህክምና ጉዳይ ነው። እሺ ይሰማናል ይቀጥሉ። ስለዛ ብዙዎች ያሉ እንደው ማስታወቅ ስለተሰጡ ነው ጉዳዩ። እንደውም ለየት ያለ ነገር ያመጡት እንዴት መሰላቸው? አሁን ኮቪድ-19 ዋጋ እያስከፈለ መሆኑን ያው እየተገነዘብን ነው። ግን አንዳንድ ሰዎች ምን ህክምናውስ ምን ይሰራል? ይሄንንስ ጭንብልስ የምታደርጉት ምንድን ነው? ይሄ በፖለቲካ እየታገድ እየተባለ መከራችንን እያሳዩን ነው። እንደውም እስቲ መንግስት የዚህን አቋም ወስዶ ማለት ነው የተለያየ ወይም ፖሊሶችን ወይም ጸጥታዎችን ቀጣጥ ይችላል እንጂ ወደፊት ያው እንትኑ ሞቱም እየከፋ መሆኑን ያው ዋጋ እያስከፈለ እያየንም ነው። ግን ብዙዎች ወደ ፖለቲካ እየወሰዱት ነው። ፖለቲካ ነው እያሉ ነው አገሪቷን በዲል ያደርጓት ያሉ ሰዎች። እከሌም ብንላቸው አናፍርበትም። ለምን እነሱስ እንዲህ አለ ምግባር ላይ ሊሄዱ ይችላሉ? ጊዜያችን የተበላሸ መሆኑን እያወቅን ነው። ሁሌ በፖለቲካ የታፈነ ጊዜ ነው። ፖለቲካውን ቢያቆሙልን እና ህብረተሰባችን ጤንነታቸውን ቢያገኙ ምን አለ የሚል ነው። አመሰግናለሁ። እናመሰግናለን። እሺ ተመልካቾች እንግዲህ ቀደም ሲል ያነሳናቸው ቁጥጥርና ክትትሉ ላይ የተወሰኑ መልኩ ያነሳናቸው ነገሮች ነበሩ። በተለይ ይሄ ፊልተር ያለው ወይም ማስተንፈሻ ያለው ጋር ተያይዞ ቀደም ሲል የተነሳም ጥያቄ አለ። ሀገር ውስጥም ቀደም ሲል እንዳልኩት እኔ ገብቶ በስፋት ማህበረሰቡ ጋር ተሰራጭቷል። ቀደም ሲል አንድ ተመልካቻችን የጠየቀው ጥያቄ አለ። አሁን ላይ ይህንን ነገር መከልከል ተገቢ ነው ወይ የሚል ጥያቄም ተነስቶ ስለነበረ በጥናት ላይ ተመስርቶ ነው ወይንስ ቀደም ብሎ ማወቅ አልተቻለም ወይ አሁንስ አልዘገየም ወይ የሚሉትን ነገሮች በደንብ መመለስ ስላለባቸው እሱ ላይ የተወሰኑ ሀሳቦች ምናልባት ወደ አቶ ደመሩ ልምጣና እንደ ሙያ ማህበርም የቁጥጥርና ክትትሉ ላይ እስካሁን የተሰራው ስራ አጥጋቢ ነው ማለት ይቻላል የሚለውን በተወሰነ ደረጃ ሀሳብ ልስጥና ወደ መለሳል አቶ አብዱ። እሺ አመሰግናለሁ። እንግዲህ የቁጥጥርና ክትትል ስራው ላይ ያው እንደተባለው መጀመሪያ ይሄ ወረርሽኝ በኢመርጀንሲ ጉዳይ ነው የመጣው። ቀድሞ ለሌላ አገልግሎት በየስፔር ፓርቱ በየምኑ ሲሸጡ የነበሩ እነዚህ ኢንዱስትሪያል ዩዝ የሆኑ ማስኮች ሰው ያው ማስክ መሆኑን ነው እንጂ መሸፈኑን ነው እንጂ የቱ ለየቱ አገልግሎት የሚለው ግንዛቤ ስላልነበረ ጥቅም ላይ ውለዋል። ይሄ እውነት ነው። ይሄ እንዳይሆን ማድረግ ያለበት ነገር ግን እንግዲህ እኔም በህክምና መሳሪያዎች የደረጃ ዝግጅት ውስጥ በኮሚቴ አባልነት በኢትዮጵያ ደረጃዎች ባለስልጣን ውስጥ አገለግላለሁ። አሁን በቅርቡ በማቀው መረጃ መሰረት እንግዲህ ተደራራቢ ስራዎች አሉ። ኖርማሊ የህክምና መገልገያ መሳሪያ ለህክምና አገልግሎት ብቻ የሚውለው ትክክለኛው በሆነ መንገድ ተመዝግቦ ያስፈልጋዩ መስፈርቶችን አሟልቶ ለገበያ ውላ ይውላል የሚለውን ፈቃድ የሚሰጥ የፍዴ ነው። ያው የኢትዮጵያ ምግብ እና መድኃኒት ቁጥጥር ባለስልጣን ነው። ደረጃን በማውጣት በኩል ደግሞ የኢትዮጵያ ደረጃዎች ባለስልጣን ነው ይሄን ደረጃ የሚያወጣው። እና ሜዲካል በሆኑ ነገሮች ላይ ነበር ፎከስ የነበረው ማለት ነው። ከዛ አንፃር ያ የነበረው ክፍተት ተፈጥሯል። ከየት ይምጣ ማስክ? አሁን በቅርቡ በዚሁ በካውንስል ኦፍ ሚቲንግ ላይ ነበርኩኝ የደረጃዎች ማጽደቅ ሂደት ላይ ያው ኤፍዲኤም ባለበት ጤና ሚኒስቴርም ሁሉም ስቴክሆልደሮች ባሉበት ኢትዮጵያ ደረጃዎች ቢያንስ በዚህ በአዋሳ ኢንዱስትሪያል ፓርክ ላይ ጨርቃጨርቅ ኢንዱስትሪዎች ይህን ማስክ አምርተው
በአገርም ውስጥ ላለ ህብረተሰብ እንዲሸጡ በውጭ ወደ ውጭም ተልኮ ምንዛሪ እንዲያመጣ በሚል በተሰጠው ኢኒሼቲቭ መሰረት የዚህ ነን ሜዲካል ይሆኑ የጨርቅ ማስኮች ምን አይነት ስታንዳርድ አላቸው የሚለውን ደረጃ ጸድቋል። ይሄንን ከኢትዮጵያ ደረጃዎች ባለስልጣን ዌብሳይት ማግኔት ይቻላል። ፈቃዱን በተመለከተ ደግሞ ያንን በይዛ አድርጎ እንዲሸጡ በስራ ላይ የሚለውን ያው ኤፍኤማ ኤፍዲኤ ነው የሚሰጠው። ህብረተሰቡ ግንዛቤ ያለው ወይ እንግዲህ ይሄ ነገር ቅድም እንዳልነው ነው በአብዛኛው ግላቭ ያረገ ማስክ ያረገ የመሰለው አገጩ ላይ ያረገ ያለው ካለማወቅ ይመስለኛል። ማንንም ሰው መቼም ቢያቅ ራሱን አደጋ አያጋልጥም። አንዳንዱም አልያዘኝም የለብኝም ቢነገሩም ቢገባም አዌር ቢሆንም የለብኝም ምናልባት ይሆናል። እንግዲህ ማስክ ማድረግ ደግሞ በራሱ እንትን አይደለም፣ ምቾት የሚሰጥ ነገር አይደለም። የማፈንም አንዳንዱ ከአሰራሩ ትክክለኛውንም ለራሱ የሚስማማውን ካለመምረጥ አንጻር የማይመች ስለሆነ ብዙ ጊዜ ቸልተኝነት ይታያል እና ግንዛቤው እንደው በሚገባ ደረጃ ተሰጥቷል ለማለት ያስቸግራል። እንግዲህ አንዱ ይሄኛው ፕሮግራሙም ራሱ በዚህ ደረጃ እንዲሰጥ የታሰበው ህብረተሰቡ ትክክለኛ ግንዛቤ ኖሮት ራሱንም ሌላውን የቤተሰቡ አካል ህብረተሰቡንም ይህን በሽታ ከማሰራጨት እንዲከላከል ግንዛቤ ለመስጠት ነው አንዱ የዚህም የዛሬውም ፕሮግራም አላማና እና ተከታታይ የሆነ እኔ በሚዲያም ሚዲያ ትልቅ ብዙ ርዕሶች አሉት። ግን ይሄ አሁን መጀመሪያ እንደነበረው አይነት አይደለም። ጥንቃቄ ህብረተሰባችን ሁላችንም መጀመሪያ መንግስትም አስፈላጊውን ነገር አደረገ፣ እንዲያውም ከስራ ሁሉ ቤት ረፉ ተባለ። አሁን ግን ያው ሰው የተለያየ ትርጉም አሁን አንድ የሞጆ አድማጫችንም ሰው የየራሱ ትርጉም እየሰጠ ይሄ ጤንነት ፖለቲካ አይደል፣ ጤና ፖለቲካ ሊሆን አይችልም በምንም አይነት መንገድ። ስለዚህ ሰው ራሱን በመጠበቅ ሌላውንም መጠበቅ መቻል አለበት። ከመንግስት የሚሰጠውን እኔ ከመንግስት አቅጣጫ ምንም ቀረ የምለው ነገር የለኝም። ሁሉ መስፈርት ሁሉ አዋጅ ጸድቋል፣ ጥበቃ ሁሉ እንዲደረግ ተደርጓል። ፖሊስ እንዲያውም አሁን ማስክ አድርግ ምናምን ሁሉ ሲል ሰው አላስፈላጊ የሆነ ምላሽ ሲሰጥ አስተውለናል። አሁን ያው እየጨመረ ነው፣ እያየኑ ነው ምን እንደደረሰ። ስለዚህ አሁንም ህብረተሰባችን ከመንግስትና ከጤናው ሴክተር የሚሰጠውን ማብራሪያ በትክክል በመተግበር ማንም የተማረ ሰው አሁን ዌብሳይት ውስጥ ገብቶ WHO ማስክ ስታንዳርድ ቢል ቪዲዮዎች አሉ፣ አጋዥ ቪዲዮዎች በድምፅም በምስልም የሚያብራሩ አሉ፣ እንዴት መጠቀም እንዳለ አሁን ቅድም ለመናገር የሞከርኩት በደንብ የሚያስረዳ ነገር ስላለ ያንን መከተል ነው የሚያዋጣው ራስንም ሌላውንም ህብረተሰብ ከዚህ ጉዳት ለመጠበቅ። እና ታጥቦ ለስንት ጊዜ ምናልባት እግረ መንገድ የጨርቅ በምን ያህል ጊዜ ያገለግላል የሚለው አዝሎንጋዝ ይሄ እላው ላይ ያለው ጉዳት ካልደረሰው፣ ካልተቆረጠ፣ ካልተሰነጠቀ፣ ሌላ ችግር ከሌለው የጨርቅ ማስኩ እያጠቡ መጠቀም ይቻላል። ምናልባት እዚች ከላይ አፍንጫን ያዝ የምታደርገው ብረት ነገር ካልተሰበረች፣ ጉዳት እስካልደረሰበት ድረስ የጨርቅ ማስክ ምንም ችግር የለበትም፣ እያጠቡ መጠቀም ይቻላል ለረጅም ጊዜ። ይሄኛው የሰርጂካል ወይም ሜዲካል ዩዝ የሆነው ነው ማጠብና መጠቀም የማይቻል። አብደላ የተነሱ ነገር ተመልካቾች የሚያነሷቸው አሉ። ከነሱ ጋር ወደዚህ እንትን ልበልና በመጀመሪያ ደረጃ ህብረተሰቡም ሁላችንም ማወቅ ያለብን እነዚህ በተለይ ቫልቭ ያላቸው ለኢንዱስትሪያል አላማ ነው ለኢንዱስትሪ ነው የምንላቸው ማስኮች ለጤና አገልግሎት የሚውሉ ማስኮች አይደሉም። አምራች ድርጅቶችም ክሌም አላደረጉም። ነገር ግን የበሽታው መስፋፋት ተከትሎ ወደዚህ ተቀላቅሎ ጥቅም ላይ ውሏል። ይህም ማወቅ አለብን። ግን ጥቅም ላይ በሚውሉበት ጊዜ ጥቅማቸውና ጉዳታቸውን በምናነጻጽርበት ጊዜ ከጥቅማቸው ይልቅ ጉዳታቸው ያመዝናል። የበሽታውን የማሰራጨት ስፋት ያባብሳሉ። ስለዚህ ህብረተሰቡ ጥንቃቄ ማድረግ አለበት ነው። እነዚህ ማስኮች በተለይ ቫልቭ ያላቸው በተለይ አሁን ላይ በባለስልጣን መስሪያ ቤቱም ፍቃድ አይሰጣቸውም። ሌሎች ሴክተር መስሪያ ቤቶችም ይህንን ችግር እንዲያውቁ በመረጃ አስደግፈን ልከናል። በተለይ የንግድ ሚኒስቴር፣ የገቢዎች የጉምሩክ ኮሚሽን፣ ጤና ጥበቃ ሚኒስቴር እና ሌሎችም ሴክተር መስሪያ ቤቶች ይህንን እንዲያውቁ እና ሌሎች ተያያዥ መረጃዎች ለዚህ ምንድን ነው የሚሉትን መረጃዎች አቅርበናል። በዛ መሰረት ደግሞ እነዚህ
መጀመራ ገብቶ ኦሬዲ ህብረተሰቡ ሲጠቀምባቸው የነበረው ምርቶች ግንዛቤ የማስጨበጥና የመናገር ወጪ እንደ ሌሎች እንደ መዳነት ለምሳሌ መዳነት በሚኖርበት ጊዜ አንድ መዳነት ችግር አለበት ካልን ወይ ሎንግ ተርም ችግር ያመጣል ወይ ደግሞ ወዳውኑ የሚገል ሊሆን ይችላል። እነዛ ላይ አፋጣኝ እርምጃዎችን ተወስዳለ። ከአዳ ኢንዲቪዥዋል ሌቭል ይሰብሰብ የሚል እርምጃ ተወስዳለ። እነዚህ ዘገየም አሁን እርምጃው አልዘገየም አሁን እንግዲህ ያለንበት ሁኔታ ባይዘይ ከግምት ማስገባት በጣም ተገቢ ይመስለኛል። አንደኛ የነበርንበት ሲቹዌሽን ኢመርጀንሲ ሲቹዌሽን ነው። እነዚህ ማስቆይ ደግሞ ክላስ 1 ቅድም መጀመሪያ ሲንገባ ያነሳውት እንደ ስጋት ደረጃቸው ነው የቁጥጥር ስራው የሚሆነው። ክላስ 1 የምንላቸው ኦልሞስት የቁጥጥሩ ስራ ላላ ያለ የሚያስከትሉትም ጉዳት ያናል ያለሆነ የምንላቸው ናቸው። ሌሎች ክላስ 4 የምንላቸው በሰው ውስጥም የሚገቡ ጥቅም ላይ በመሙሉበት ጊዜም የሚያደርሱት አደጋ በጣም ከፍተኛ ስለሚሆን በጥልቀት መታየት አለባቸው መረጃ ማቅረብ አለበት የሚባሉ ናቸውና የቁጥጥር ስራው ሁሉንም በጅምላ እኩል ለማየት ሳይሆን እንደ ስጋት ደረጃቸው የምናይ ነው። ስለዚህ እነዚህ ቨልቭ ያላቸው ጥቅም ላይ እንዲውሉ ፍቃድ አይሰጡም ወደ ሀገር ውስጥም እንዲገቡ ፍቃድ እየተሰጡ አይደሉም። ኢቭን ካስተም ላይ የነበሩ እዛው ሆልድ እንደተደረጉና ሌሎቹ ደግሞ ወደ መጡበት ሀገር እንዲመለሱ የተደረገበት አግባብ ነው ያለው። ነገር ግን ቀድሞ የገቡት ህብረሰቡ ገስቶ ሲጠቀምባቸው የነበረው እንግዲህ በተወሰነም ደረጃ ቢሆን እነዛን የህብረሰብ ክፍሎች የመከላከል አቅም አላቸው። ነገር ግን እነዚህ ሰው ደግሞ ህዝብ ተሰባሰበበት በጤና ተቋማት ደረጃ ይሄንን አርግ ያለውና ራስን ስለተከላከልኩ ሌላው የራሱ ጉዳይ የሚለው ከሆነ አስቸጋሪ ነው። እንግዲህ ሁሉም የህብረተሰብ ክፍል ለራሳችን ብለን ነው አይዞ ለመንግ አሁን ጥያቄ ሲያነሳ የፖለቲካ ጉዳይ ተደርጓል የሚለው እንግዲህ የኛ ህብረተሰብ አረዳድ እና ሁሉንም ነገር ወደ ፖለቲካ የሚናመጣ ከሆነ በእጃችን መጠበቅ መከላከል የምንችለው ጤናችንን በእጃችን መጠበቅ የምንችለውን አደጋ ላይ ነው ለናደርስ የምንችለው። ስለዚህ ጤናችን በእጃችን ነው እኛው ራሳችንን ጤናችን መጠበቅ ያለብን። መንግስት እዛ ላይ ተጨማሪ ነው። ለምሳሌ አንድ ሰው ቢታመም ሰው ይታመዋል ተብሎ ከየቤቱ አይሰበሰብ። በሽታ ካለብን ህመም ከተሰማን ወደ አቅራቢያ ጤና ተቋም መሄድ ጤና ባለሙያዎች ማማከር የመጀመሪያ የኔ ተግባር ነው መሆን ያለበት። አለበለዚያ በየቤቱ ያለውን ምናልባት አሁን መጀመሪያ አካባቢ ከኮቪድ ጋር ተያይዞ ሰውም ምልክት የሚያሳይ ከሆነ ሪፖርት እንዲያደርግ ሌላውም ሰው ሪፖርት እንዲያደርግ እየተደረገና ከየቦታው ኳራንታይን እየተገባ እንዲገባ ተደርጎ ወደ ለይቶ መቆያ ላይ ህክምና ክትትል ሲደረግ ነበርና አሁን በዛ አይነት መልኩ ይሄ ዘላቂ ይሆናል የሚለውን ምናልባት ሁላችንም መገመት እንችላለን የማንወጣው ነው። ስለዚህ ሁሉም የህብረተሰብ ክፍል በአግባቡ ማረግ ያለበትን ነገር ማረግ የሌለበትን ነገር ማረግ የለበትም የሚለውን ነው። እንግዲህ ኢመርጀንሲ ውስጥ ሆነን የኛ ባለስልጣን መስሪያ ቤት የሰራቸው ስራዎች ባይዘ በጣም ጥሩ ነው ብዬ ነው ወስዶ እኔም እዛ መስሪያ ቤት ውስጥ ስለቆየው ነው። መጀመሪያ ከዚህ በፊት ስንጠቀምበት የነበረውን ሪኳየርመንት በማሻሻል አዋጅ 1112 ህዝባር 2011ን መሰረት በማድረግ ኢመርጀንሲ ውስጥ ነው ዲክለር ተደርጓል። ስለዚህ እነዚህ ምርቶች በምን አይነት መልኩ ነው አክሰሰብል መሆን አለባቸው? መጀመሪያ የሚያሳስብ አቅርቦት ነው። ለመቆጣጠር መጀመሪያ ምርቶቹ ማቅረብ አለባቸው። ስለዚህ አቅርቦቱ ላይ ባለስልጣን መስሪያ ቤቱ የሰራው መጀመሪያ በዘርፉ ውስጥ የነበሩ አካላትን በማጥራት በማዋያት እነዚህ ምርቶች ለህብረተሰቡ እንዲያቀርቡ የማረክ ስራ ተሰርቷል። ከዛም ውጪ ደግሞ በዘርፍ ውስጥ የሌሉ ይሄንን ምርት ማቅረብ የሚችሉት አካላትን በማዋያትና ቴምፖራሪ ጊዜያዊ ፍቃድ በመስጠት ፍቃድ ማራገጫና የማስመጣት ፍቃድ በመስጠት እነዚህ ምርቶች እንዲያስመጡ ተደርጓል። እንግዲህ ይሄን ስራ በመንሰራበት ጊዜ መጀመሪያ ዘርፍ ውስጥ የነበሩ አካላት የህክምና ግብአቶች ቁጥጥር ምን እንደሚመስል እንደሌሎች ምርቶች እንዳልሆኑ ያቃሉ። as the patient levelም ደሞ ቢሆን recall declare በይደረግ recall የማረግ ሰንሰለት ውስጥ ያሉ ናቸው። ሌሎች ደሞ ግንዛቤ የሌላቸው ምርቶቹ ገበያ ላይ ስለሚፈልጉ ብቻ
እና የበተለይ በሌላው ዓለም በኢንተርኔት ጭምር ምን ያህል ተገዛኛለ ይሄን ያህል ከገዛኝ ይሄን ያህል አቀርባለሁ የሚለው በኢንተርኔት ግብይት የሚደረግበት ሁኔታው ስለነበረው እንግዲህ በዛ መሃል ብዙ ምርቶች ወደ ሀገር ውስጥ ገብቶ ጥቅም ላይ ውሏል። ያ አቅርቦት ነው። ስለዚህ አቅርቦቱ ከመጣ በኋላ ያሉት ምርቶች ምንድናቸው? መጀመሪያ ሲገቡ በኢመርጀንሲ የፍቃድ አሰጣጥ ነው የተሰጡት። እንደብዝ ሪቪው ተደርጎ አይደለም። እኔ ባይዘይ በደንብ መረዳት አለብኝ መገንዘብ አለብኝ። ባለስልጣን መስሪያ ቤቱ መጀመሪያ ፍቃድ ሲሰጥ የመግቢ ይግቡ ፍቃድ የሚለውን ሲሰጥ እንደብዝ ሪቪው አድርጎ አይደለም። ማምጣት ያለባቸው ዳታዎች በሙሉ ማምጣት አለባቸው ብሎ መዝግቦ የመዝገባ ሰርተፊኬት ተሰጥቷቸው አይደለም የገቡት። ለኢመርጀንሲ ሲባል ዌቭ የተደረጉ መሰራት ያለባቸው ስራዎች ነበሩ። እነዛ ዌቭ በመደረጋቸው ሲቪሊያን ማስክ የሚነሉ አሁን በሀገር ውስጥ እንዲመረቱ የተፈቀዱት ጭምር ከሌሎች ሀገሮች ገብቷል። ለኢንዱስትሪ ፐርፐስ ሲገቡ የነበሩ የኛ ፍቃድ የማንሰጣቸው ወደዚህ ገብቶ ለዚህ ጥቅም አገልግሎት ላይ ውሏል። ስለዚህ ፖስቱን የሚታየው ገበያ ላይ ያለው ምንድን ነው ብለህ ቁጥጥሩን ስታይና ከጤና ተቋማትም ደግሞ በዚህ ዘርፍ ላይ የተሰማሩ የጤና ባለሙያዎች ምንድናቸው እየገቡ ያሉት እኛስ እየተጠበቅንን ወይ የሚሉትን ጥያቄ ለባለስልጣን መስሪያ ቤቱ ሲቀርብ ነበር በተከታታይነት ባለው መልኩ ማለት ነው። ስለዚህ ባለስልጣን መስሪያ ቤቱ ሲያይ እነዚህ ማስኮች ምንድናቸው ብለን ዳታዎችን መረጃዎችን ማሰባሰብ ስንጀምር እነዚህ ምርቶች ክሌምም የተደረጉት ሳይንሳዊ ዳታ የቀረበላቸው አይደሉም ለዚህ ዓላማ ተብሎ የሚሉት አምራች ድርጅቶችም ያሉት ለዚህ ዓላማ ነው። ስለዚህ ለዓላማቸው መዋል አለባቸው የሚል ነው። ህብረተሰቡም ይሄንን ማወቅ አለበት ነው። አጠቃቀማችንም ደግሞ በዚህ አይነት መልኩ ማድረግ አለብን ነው። እንግዲህ ሌላው ሀገር ውስጥ በተለይ ህብረተሰቡ እየተጠቀመባቸው ያለው የጨርቅ ማስኮች ባለስልጣን መስሪያ ቤቱ ፍቃድ የሰጣቸው አሉ እንዲመረቱና ገበያ ላይ ጥቅም ላይ እንዲውሉ የተደረጉ ከ70% ፊልትሬሽን ኤፊሸንሲ በ0.1 ማይክሮም የሚለው ማለት ምናልባት ይሄ ቃል ለህብረተሰቡ ለአድማጩ ላይገባ ይችላል። ሳይንሳዊ ቋንቋ ስለሆነ ማለት ነው። እና ወደ አማርኛ ለማምጣት ደግሞ ስለተቸገርኩ ነው። ባይዘ እንግዲህ ማይክሮን ሳይዝ የምንለው በጣም ትንሽ ነው። ልክ እንደ ሜትር መለኪያ እንደምንጠቀምበት ያ ፓርቲክል ምን ያህል ነው ሳይዙ የሚለው ነው። 0.1 0.1 ላይ ሆኖ ምን ያህል የማጣራት አቅም አለው? ከ70% በላይ የሆነትን ዳታቸው ይቀርባል። የእንግላይ ጽሑፋቸውም ይቀርባል። የትኑን ተመረቱ ማን ነው ያመረተው የሚሉት ሙሉ መረጃዎች ይቀርባሉ። በዛ መሰረት ህብረተሰቡ ላይ ለህብረተሰቡ አገልግሎት ላይ እንዲውሉ ይደረጋል። ሌሎች ደግሞ በየአካባቢው በጥቃቅንና አነስተኛም እና በየልብስ ቤቶችም ሰዎች ለራሳቸው ብሎ የሚሰሩ አሉ። ይሄም በእኛ ሀገር ብቻ ሳይሆን በሌላም ዓለም እየተተገበረ ያለ ነው። እነዚህ ግን የሚያደርስ ጥቅም ላይ የሚሉት ሲጀመር ለተወሰኑ በአጠቃላይ በአካባቢው ላይ ነው። ወደ ጤና ተቋማት ተሰራይቶ የመሄድ አቅማቸው በጣም ውስን ነው ሊሆን የሚችለው። ምክንያቱም በበልክ አይደለም የሚመረቱ በትላልቅ ፋብሪካዎች የሚመረቱት ግን ከሀገርም አልፎ ወደ ውጭም ኤክስፖርት የሚደረጉበት አግባብ ነው ያለው። ስለዚህ አጠቃላይ የአመራረቱም ይሁን የስርጭት ሰንሰለቱ ምን መሆን አለበት የሚለው መመሪያ ወጥቷል። በዛ መመሪያ መሰረት ነው ጥቅም ላይ የሚውሉት። ስለዚህ የዋጋን አስመልክቶ እንግዲህ አቅርቦቱ ሲጨምር ዋጋው በራሱ ይስተካከላል። ስለዚህ አቅርቦቱ ላይ በስፋት ከዚህ በፊት በጨርቃጨርቅ ኢንዱስትሪ ላይ የተሰማሩት ናቸው ባይዘ የጨርቅን የማምረት የጀመሩት። ሜዲካል ማስክም በሀገራችን እየተመረተ ነው ያለው። ሜዲካል ዲስፖዘብል ማስክ ወደዚህም ዘርፍ ገብቶ በብዛት አምርቶ ለህብረተሰቡ ለማቅረብ ፍቃድ ወጥቶ እየሰሩ ያሉ አሉ። ስለዚህ ይሄ ችግር ይቀረፋል። አሁንም ራሱ መጀመሪያ በሽታ ሲጀምር በነበርንበትና አሁን በምናይበት ጊዜ በጣም ከፍተኛ የሆነ ለውጥ ነው ያለውና በዛ አይነት አግባብ መረዳት አለብን የሚለው ነው። መልካም። ወደ ማጠቃለያ ሀሳቦችም በዛው እንድንመጣ የሙያ ማህበራት ሚና በተለይ ደግሞ ማህበረሰቡ ጋር በተገቢ መልኩ እነዚህ የኮቪድ-19 ወረርሽኝ ለመከላከል የሚያስችሉ የህክምና መሳሪያዎች እንዲደርሱ ከሙያ ማህበራት ከእናንተ አይነት ተቋማት እንዲሁም ደግሞ ከቁጥጥር ከሚያደርገው ተቋም ከማህበረሰቡም አሁን እንግዲህ የተወሰኑ መረጃዎችን ሰጥተናል። ከዚህ
ፊት ጭንብል ጋር ተያይዞና አሁንም ዲያደርግ የሚገባው ጥንቃቄ እነዚህ ነገሮች ናቸው የሚባሉ ነገሮች ካሉ ለማህበረሰቡም በተለያየው መዘናጋቱ በጣም እየከፋ እየባሰ ነው ያለን ስለሆነ እሱ ላይ ተወሰኑ ሐሳቦች እንስጥና ወደ ማጠቃለያ እንሄዳል። እሺ እንግዲህ ከሙያ ማህበራት አንጻር ይሄ ኮቪድ-19 ከተከሰተበት ጊዜ ጀምሮ በአልሞስት በሁሉም ማለት በሚቻል ደረጃ በኢትዮጵያ ህክምና ባለሙያዎች ማህበር አስተባባሪነት አብዛኞቹም በጤናው ሴክተር ያሉ የኛንም የህክምና መሳሪያ ባለሙያዎችን ጨምሮ ማህበራትን በማስተባበር የኮቪድ-19 አማካሪ ምክር ቤት በማቋቋም ከመጀመሪያ ጀምሮ ስንሰራ ቆይተናል። እኔም እዛ ውስጥ ማህበሩን በመወከል አገለግላለሁ። በአብዛኛው ሲደረግ የነበረው ያው ከጤና ሚኒስቴር ጋራ በቅርብ በመሆን እንዲሁም ኤፒኤችአይን ጋራ ባለው ነገር ያው እዛ ውስጥ የተለያዩ ባለሙያዎች አሉ። ኤፒዲሞሎጂስቶች እንግዲህ ምን ያህል አሁን እዚህ ደረጃ ላይ ያለው ከዚህ ጊዜ በኋላ ምን ያህል ይደርሳል ስርጭቱ የሚለውን ለዛስ ምን ያህል መሳሪያ ያስፈልጋል ደብሊዎቹ የዓለም ጤና ድርጅት ምንድን ነው ሪኮመንድ የሚያደርገው ምንድን ነው ያለው ሐሳብ ይህንን በሽታ ለመከላከል እና ለማከም የሚጠይቃቸው ስራዎች የሚፈልጋቸው የህክምና መገልገያ ቁሳቁሶች ምን ምን ናቸው የሚለውን ከዛ ከወጣው መስፈርት መሰረት በማገናዘብ በአገር ደረጃ የሚያስፈልጉ መሳሪያዎች እየጨመረ ሲሄድ የመሳሪያዎቹ መጠን እየጨመረ እንደሚሄድ እሱን ነገር በማማከር ደረጃ ስንሰራ ቆይተናል። እንግዲህ አሁንም በቂ ነው ለማለት አይደለም። ስቲል እየጨመረ በሄደ ሰዓት አሁንም በህብረተሰቡ ዘንድ ያለው ግንዛቤ በስፋት ሊሰጥ ይገባል። ከአጠቃቀም ጀምሮ ኢቭን ቢኖረንም ገንዘብ አውጥተን የገዛነውን ማስክ እንኳን እናተኩር ያለው አሁንም መከላከል ላይ ነው። እኛ እንደሌላው ዓለም ያው በተደጋጋሚ የሚነገር ነው። በጣም በርካታ በሽተኞች ቢኖሩን ልናከም የምንችልበት ቦታ ልናጣ እንችላለን። ያው በተለያየ አጋዥ ድርጅቶች በመታገዝ ጤና ጥበቃም የራሱን ጥረት እያደረገ ነው በከፍተኛ ደረጃ። ስለዚህ ነገር ግን ዋናው መከላከሉ ነው። መከላከሉ ስለሆነ ከህክምና ቁሳቁስ ባሻገር ሰው ርቀቱን በመጠበቅ በመታጠብ በራሱ ላደርገው እኔ በራሴ ላደርገው የሚችለው ነገር ነው። ማንንም ሰው በራሱ ማድረግ የሚችለው ነገር ነው። ይሄ እንግዲህ በአብዛኛው ህብረተሰባችን አሁን ከወቅቱ ሁኔታ አንጻር በተለያየ ሁኔታ ቶሎ ብሎ ነገሮችን ወደ አንድ ሳይድ የመውሰድ ቅድም ፖለቲሳይዝ የማድረግ ይሄ በእኛም ሀገር ብቻ አይደለም በታላቁ ሀገር በሚትባለውም የምናቀው ነው። መሪዎች በመሪ ደረጃ ማስክ ማድረግ እንደ ነውር የሚቆጠርበት ዘመን ጊዜ እንደነበረ ሰምተናል። አሁን ደግሞ ስርጭቱ የባሰ እየተካረረ ሲሄድ ህብረተሰቡም እየነቃና ምሳሌነትን ሲያጣ ከፖለቲካ አንጻር ተቀባይነትን ሲያጡ ደግሞ አሁን አንዳንድ ሀገራት ማስክም የማድረግ ብራዚልን መጥቀስ እንችላለን፣ አሜሪካን መጥቀስ እንችላለን። ይሄ እኮ ጉንፋን ነው ሲል የነበሩ የብራዚሉ ፕሬዚደንት አስተውዛለሁ አሁን ራሳቸው ተይዘው ትሪትመንት ወስደው ማስክ ማድረግ ተገቢ እንደሆነ የታላቋንም ሀገር እንዲሁ ፕሬዚደንት እናያለን። አሁን ሰሞኑን ማስክ ማድረግ ያስፈልጋል ማለት ጀምረዋል። እና መሪዎች ትልቅ እንትን አላቸው። እነሱ የሚሰጡት ምሳሌነት ትልቅ ነው። እና ከዛ ጀምሮ በተዋረድ ያሉ ሁሉም የህብረተሰብ ክፍል ላለንበት እኔ ላለሁበት ህብረተሰብ ለቤተሰቤ እንዲሁም ደግሞ ለአካባቢ ምሳሌ መሆን አለብኝ። ያለአግባብ የሆነ አጠቃቀም ሳይ የለም ይሄ ነገር ጥቅም ላይ የሚውለው እንደዚህ ነው ብሎ ዋን ቱ ዋን ግንዛቤ መጨበጥ በተለይ መገናኛ ብዙሀን አሁን ለአንዳንድ ጉዳዮች በጣም ሴንሲቲቭ የሆኑ ብዙ መገናኛ ብዙሀን በዚህ ላይ ቢሰሩ ሪሊ ኮቪድ-19 አሁን በከፍተኛ ደረጃ ችግር እየሆነ ነው የመጣው። አሁን ነው ሰው እና ሰው ከመንግስት የሚሰጠው ከጤና ባለሙያዎች የሚሰጠው ምክር መስማት አለበት። ሌላው ጉዳይ የለም ምናምን የሚለው እሱ ሌላ ታሪክ ነውና መጠንቀቅ ያስፈልጋል። ተብደለይ መጠቃለያ ሐሳቦች እንግዲህ ቀደም ሲል በእናንተ ተቋም እየተሰሩ ያሉ ስራዎችን ገልጸናል። ማህበረሰቡ በዋናነት ከዚህ ከኮቪድ መሳሪያዎች ጋር ተያይዞ የማስክንም ይሁን ሌሎች
መሳሪያዎችን በመመልኩ ሊጠቅም የሚገባው ምን ተንቀቀስ ነው ሊያርግ የሚገባው የሚለውን የማጠቃለያ ሐሳብ እንስጠና እናበቃለን። እንግዲህ እኔ በዚህ ጉዳይ ላይ ማለት የምፈልገው እንደ ተቆጣጣሪ ባለስልጣን መስሪያ ቤትም የቁጥጥሩ ስራ ውጤታማ ሊሆን የሚችለው በተቆጣጣሪ ባለስልጣን መስሪያ ቤት ብቻ ወይ አካል ብቻ ተሰራ አይደለም፣ የሁሉም አካላት አስተዋጽኦ ተሳትፎ ሲታከልበት ነው። ስለዚህ በዚህ ረገድ አምራች ድርጅቶች፣ አስመጪዎች፣ አከፋፋዮች፣ በተለይ በዚህ ዘርፍ ላይ የተሰማሩ የጤና ባለሙያዎች እና የህብረተሰብ ክፍሉ ባለስልጣን መስሪያ ቤቱ በመስራቸው ስራዎች ላይ የበኩላቸው ሚና መጫወት አለባቸው። ሚናቸው ምንድን ነው የሚለውም ደግሞ መታወቅ አለበት። ባለስልጣን መስሪያ ቤቱን ተክቶ የባለስልጣን መስሪያ ቤቱን ስራ ይሰራሉ ሳይሆን ችግር ሲኖር ለባለስልጣን መስሪያ ቤቱ የማሳወቅ ሪፖርት የማድረግ የማሳወቅ ተጠያቂ ህብረተሰብ የመሆን ማለት የሚነሱ የሚያጋጥሙ ችግሮች ልክ አሁን ቅድም ሲነሱ የነበሩ ጥያቄዎች ባይዘ በጣም ወሳኝ ጥያቄዎች ናቸው። እንደዛ አይነት ጥያቄዎችን ለባለስልጣን መስሪያ ቤቱ እና ወይ ደግሞ ወደ አቅራቢያው ለሚገኘው የህብረተሰብ ክፍል መረጃ የማድረስ ኃላፊነት አለባቸው። የሚሰጡትን መግለጫዎችንም ምክሮችንም ማዳመጥ እነዛን መተግበር ተገቢነት አለ። ወደ ሌላ መልኩ መቀየር አስፈላጊ አይደለም። ምክንያቱም እያየን ነው፣ መንግስት የህብረተሰቡን ጤና የመጠበቅ ኃላፊነት አለበት፣ ግን ብቻውን ጠብቆ ሊወጣ አይችልም። ስለዚህ የሁሉም አስተዋጽኦ የሚባሉትን ነገሮች የሚደረጉትን የጥንቃቄ መረጃዎች ተግባራዊ ማድረግ አለበት ማለት ነው። ሌላው የሚዲያ አካላት ሚና በጣም ከፍተኛ ነው። በዚህ በተለይ ባለስልጣን መስሪያ ቤቱ በሚሰራቸው ስራዎች ላይ እነሱ የሚሰሩት ስራ በጣም ከፍተኛ ነው። ስለዚህ እኛ የምንሰራው ስራ እና ህብረተሰቡ እንዲያቅ በማድረግ ረገድ ከህብረተሰቡ የሚነሱትን ጉዳዮች ደግሞ ወደ ባለስልጣን መስሪያ ቤቱ የማምጣት እና እነዚህን ሁለቱን አካላት የማገናኘት በባለስልጣን መስሪያ ቤቱ ቁጥጥር የሚደረግባቸው ምርቶች ሪሊ በተፈቀዱ መሰረት ነው ወይስ አይደለም የሚለውን የማጣራት የመስራት ስራ ይጠበቅባቸዋል። ስለዚህ ይህንን መስራት አለብን ማለት ነው። ሌላው እንግዲህ ይሄ በሽታ ብዙ ነገሮች ያልታወቁ ነገር ግን እየታወቁ ያሉ አሉ እና ይሄ መጀመሪያ ላይ ብዙውን ህብረተሰብ ክፍል ፓኒክ አድርጓል፣ መደናገጥን ፈጥሯል። ስለዚህ ምክንያቱም ስለ በሽታው ምንነት ለማወቅም ብዙ ነገር መሰራት አለባቸው። ለማወቅ ደግሞ የህክምና መሳሪያዎች ባይዘ በጣም ወሳኝ ናቸው። ለዛ ነው ቅድም ሳነሳ የነበረው። እዚህ ላይ ደግሞ ሳይንቲስቶች በጣም ከፍተኛ ስራ ነው እየሰሩ ያሉት። የእኛ ሀገር ሳይንቲስቶችም ደግሞ በዚህ ረገድ መስራት ያለባቸውን ስራ መስራት አለባቸው የሚለውን መልእክት ማስተላለፍ እፈልጋለሁ። ሌላው እንግዲህ ይህ በሽታ ለምን ያህል ጊዜ ነው ሊቆይ የሚችለው የሚለውም በጣም ለሁሉም ህብረተሰብ ክፍል ጥያቄ የሚሆን ነው። እንግዲህ በሽታው ሊቆይ የሚችለው ማድረግ ያለብንን ነገር ካላደረግን ነው እና ማድረግ አለብን ያልናቸውን ጉዳዮች መተግበር ይጠበቅብናል ማለት ነው። እንግዲህ መድኃኒቶችም ደግሞ ተገኝቶ ጥቅም ላይ ሊውሉ የሚችሉት አትሊስት ለዛ መድረስ ስንችል ነው ለመታከምም የምንበቃው። ስለዚህ ያንን ማድረግ አለብን። እንግዲህ ይሄ በሽታ ከቁጥጥር ውጪ እንዳይሆን ሁሉም የህብረተሰብ ክፍል አስፈላጊውን ጥንቃቄ ማድረግ አለበት። መደናገጥ የለበትም ስንል ደግሞ መዘናጋት አለበት የሚለውን ደግሞ መዘናጋት ያስፈልጋል የሚለውም አስፈላጊ አይደለም። መዘናጋት የለብንም። አለርት ሆነን ማድረግ ያለብንን ነገር ማድረግ አለብን። ጤናችን በእጃችን ነው የሚለውን መልእክት ማስተላለፍ እፈልጋለሁ። አመሰግናለሁ። በጣም እናመሰግናለን። ተመልካቾቻችን፣ እዚህ ሰፋ ያለ ማብራሪያ ሲሰጡ የነበረው እንግዶቻችን አቶ አብደላ ቃሶ የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን የመድኃኒት ምዝገባና ፍቃድ ዳይሬክቶሬት ዳይሬክተር፣ እንዲሁም ሁለተኛ ላይ ኢንጂነር ደምሩ የሽጥላ የህክምና መሳሪያዎች ባለሙያ ናቸው። ይህንን ፕሮግራማችን የኢትዮጵያ ቴሌቪዥን ከኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ጋር በጋራ በመተባበር ያዘጋጀላችሁ ዝግጅት ነው። ታሪኩ ታዬ ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆይታ አድርጌያለሁ። እንዲሁም በምልክት ቋንቋ ደግሞ አብራን ሰባ ተስፋ የነበረች ስለነበረን ቆይታ እጅግ አድርገን እናመሰግናለን። ጤና ይስጥልን።